ሰላም እንደምቆይታችኋል ውድ የሰኒ ስቶሪስ ተከታታዮቻችን፣ ዛሬም እንደተለመደው አንድ ከእናንተው ከአድማጮቻችን ከመጡልን ታሪኮች መካከል መርጠን በጥሩ ጽሁፍ በቤካ ሙሉነህ ተረፈ ጥሩ አድርጎ የተዋቀረ አንድ እውነተኛ ታሪክ ይዘንላችሁ ቀርበናል። ይህ እውነተኛ ታሪክ እንግዲህ ሁላችሁንም ያስተምራል ብለን እናስባለን። ባሏን ደፈረችው የሚል ርዕስ ነው ያለው። ብዙ አይነት ትርጉም ልትሰጡት ትችላላችሁ፣ ግን ታሪኩን እስካልሰማችሁ ድረስ እንደዚህ በግርድፉ ለመረዳት ትንሽ የሚያስቸግር ታሪክ ነው። ሙሉ እውነተኛ ታሪክ ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትዘነጉ። መልካም ጊዜ እንተመኛለን። ረዴት አለ ሰለሞን በፂም የተሸፈነ ፊቱን እየደባበሰ። ከአጠገቡ የተኛችውን ልጁን በአንድ እጁ እየደባበሳት ነበር። በዚህ ጊዜ በሐሳብ ርቃ ሄዳ የነበረችው ረዴት ከእንቅልፍ እንደሚባንን ሰው ደንገጥ ብላ ነቃች። ቀጥላም አቤት ሶል አለችው። ሰለሞንን ሶል ብላ ነው የምትጠራው። ባልሽ አይደለው እንዴ? አቆላምጠሽ ሶል ብለሽ ጥርኝ እንጂ ብሎ ሶል ብሎ እንድጠራት ያደረጋት እሱ ነው። ምናልባትም የውዴታ ግዴታ ሳይሆንባት አይቀርም። ረዴት ሰለሞንን ከልቧ ትፈራዋለችም ታከብረዋለችም። ሐሳብ አብዝተሻል፣ በደህና ነው ወይንስ የማላውቀው ነገር አለ አላት ኮስተር እንዳለ ሆኖ። ይህንን ጊዜ የልቧን ሁሉ ያወቀባት ይመስል ረዴት ድንግጥ አለች። ቀይ ፊቷን ጨፍገግ አደረገችው። ኧረ ምንም አዲስ ነገር የለም፣ ፈተና ስለደረሰብኝ ነው። ታዲያ ፈተና ቢደርስ ይጠናል እንጂ ይተከዛል እንዴ? ወይስ የሆነ ነገር እየደበቅሽ ነው? አረ ሶል አንተ ምንም አደብቅሃለሁ ብለህ ነው? እንዲሁ የፈተና ጭንቀት ነው እንጂ። ከሆነ ጥሩ አለ ምኑም የተዋጠለት ሳይመስል። ፊቱ ላይ በራሴ መንገድ አረጋግጠዋለሁ ወይንም እደርስበታለሁ የሚል መልእክት በጉልህ ተጽፎ ይነበባል። ቀጥሎም ልጃቸውን ኤልዳናን አቅፎ ወደ መኝታ ክፍሉ አስገብቶ አልጋው ላይ ጋደም አለ። አይኖቹን ጣሪያው ላይ ተክሎ በረጅሙ እየተነፈሰ ያለው ህይወቱን መቃኘት ያዘ። በነጩ ኮርኒስ ላይ የሚመለከታት አንድ ጥቁር ነጥብ የራሱን ህይወት አስታወሰች። ሁሉ ነገር ሙሉ ነው፣ ነገር ግን አንድ ጥቁር ነጥብ ህይወቱ ላይ እንዳለ ያምናል። ረዴትም ብትሆን እንዲሁ ለአመል ቲቪው ላይ ያፈጠጠች እንጂ አይምሮዋ ግን ሌላ ቦታ ነበር። ድሮዋን እያሰበች ነበር። ትላንቷ ሰለሞንን ከማግባቷ በፊት ምን ይመስል እንደነበር ታስባለች። ሰለሞን ለእሷ ስጦታዋ ይሁን እርግማኗ ገና እርግጠኛ አልሆነችም። ምን እንደተሰጣትና ምን እንደተነጠቃት ብዙ ጊዜ ደጋግማ አስባበት የቱ ሚዛን እንደደፋባት ግን እሷና እሷ ብቻ ናቸው የሚያውቁት። ህይወት ምን ያህል ቸርና ምን ያህል ደግሞ በደለኛ እንደሆነ በገዛ ህይወቷ ተመልክታ ትምህርት ወስዳለች። ስለ ትላንቷ ስታስብ ሰለሞንን ያገኘችበትን አጋጣሚ ሳታስብ አታልፍም። እንዴት እንደተዋወቁ፣ እንዴት የዛሬ ትዳርና የአንድ ልጅ ወላጆች መሆን እንደቻሉ ስታስብ ሁሉም ነገር ህልም ነበር የሚመስላት። አንዳንዴ የማናስበው ነገር ህይወታችን ላይ ሲፈጠር አይምሮአችን እውነቱን ተፈጥሮ እንኳ የመቀበል አቅም አይኖረውም። ስለዚህ ነገሩን ሁሉ ተአምር እንደሆነ ሁሉ በማሰብ ሌላ ትርጉምን ለማላበስ ይጥራል። አይምሮ አቅሙ የጠበቀውንና ይሆናል ብሎ የገመተውን ነገር ሲሆን ማመን ብቻ እንደሆነ ያን ጊዜ እንረዳለን። እውነትም ሰሞኑን ግን ትካዜ አብዝቻለሁ ስትል ረዴት ለራሷ በለሆሳስ አንሾካሾኮች። እውነቱን ግን ልቧ ጠንቅቆ ያውቀዋል። የትካዜዋና የቁዘማዋ መንስኤ እሷና እሷ ብቻ በደንብ ያውቁታል። አይምሮዋ ምን እያላት እንደሆነ ብትረዳም እሷ ግን ጥያቄውን ችላ ብላ ለማለፍ እየሞከረች ትገኛለች። ከህሊና ግን ወዴት ይሸሻል ብላ ራሷን ደጋግማ ጠይቃለች። ሁሉም ነገር የጭንቀቷ መንስኤ እየሆነባት ተቸግራለች። እውነቱ ግን አምና መቀበል የፈለገች አትመስልም። ህሊና ሲወቅስ ወዴትም መሸሽ አይቻልም። ይሄኛው ሰው ሲወቅስ ወደዛኛው ይኬዳል፣ ያኛው ሲወቅ ደግሞ ወደ ቀጣዩ እንሻገራለን። ከህሊና ግን መቼም አይመለጥም። አቡ ዝም በለኝ ተብሎም ህሊናን ዝም ማስባል አይቻልም። ወቀሳውን እስከ መጨረሻው ድረስ አድምጦ መቀበል ምርጫ የሌለው አማራጭ ይሆናል።
ነገሩ ንጉሥ አይከሰስ ሰማይ ይታረስ አይነት ነው። ይህንን ጊዜ የእኛ ተግባር የሚሆነው ሁለት ነው። አንድም እውነቱን አምኖ ተቀብሎ በወቀሳው ራስን መቅጣት ሲሆን፣ ሁለተኛው ደግሞ የተለያዩ ምክንያቶችን እየደረደሩ ራስንና ሌላን ሰው ጭምር ማታለልና የውሸት መኖር ይሆናል። ያም ሆነ ግን እውነቱን ከእውነትነት አንድም እርምጃ እንኳን ፈቀቅ አድርጎ የሚያስቀረት አቅም የለንም። ረዴት በተቀመጠችበት ሆና ያለፈ ትላንቷን አስታወሰች። አንድም እንኳን ያልደበዘዘውን ትላንቷን እያሰበች በሐሳብ ጋሪ ተሳፍራ ጋለበች። ጋሪውም በጭርንቁስ ቤቷ ውስጥ ከእናቷ ጋር ሆና አሳያት። ትዝ አላት እንጀራና አምባሻ የሚሸጡ እናቷ ከስር ከስራቸው የቀሚሳቸውን ጫፍ ይዛ ስትከተላቸው ልክ እንዳሁን አይኗ ስር ድቅን ብሎ ታያት። የጭሱ ሽታና ቃጠሎ አሁንም የተሰማት መሰላት። እንጀራ ለመግዛት የቆርቆሮውን በር በርግደው የሚገባው የአካባቢ ሰዎች አንድ በአንድ ትዝ አሏት። ሕይወቷ እንዲህ ነበር። ልክ እንደ ዛሬው ሁሉም ነገር ሳይሞላላት በፊት ትላንቷ ይህንን ይመስል ነበር። ትውስታን ጠላችሁ። የትላንትን መጥፎውን ገጽ ከየትም ፈንቅሎ አይን ላይ የሚደነቅር ትውስታን ጠላችሁ። የረሳችውን የማትወደውን ትላንቷን እየቀሰቀሰ የሚኮረኩማትን ትዝታ ወቀሰች። ግን ምንም ማድረግ አልቻለችምና በረጅሙ ተንፍሳ በሐሳቧ ቀጠለች። ከፍ ስትል ታያት፣ ዕድሜዋ ሲጨምር። አድጋ ትምህርት ቤት ውስጥ ከእኩዮቿ ጋር ስትቦርቅ በዓይኖቿ መጣ። ስትሮጥ፣ ስትቀመጥ፣ ስትጫወትና ስትማር ሁሉም አንድ በአንድ ዓይኖቿ ላይ ድቅን አለባት። ያኔ ውበቷ ጎርምቶ የሰፈሩና የትምህርት ቤቱ ወንዶች በሙሉ እሷን ሲሉ ትዝ አላት። በኩራት ነጭ ወተት የሚመስሉ ጥርሶቿን ፈልቀቅ ሳቅ አለች። ሴት ነችና ቆንጆ መሆኗ እጅጉን ያኮራታል። አንዳንዴ ሲላት ለእሷ ከየትኛውም የሰው ዘር በላይ ፈጣሪ ያዳላላት ይመስላታል። እንደውም የፈጣሪን ጥበበኝነት የምትመሰክረው በገዛ ውበቷ ሳይሆን አልቀረም። ረጅም ፀጉሯ፣ ግመጡኝ ግመጡኝ የሚሉት ከንፈሮቿ፣ ቀይ የፊት ገጿ ላይ በጥንቃቄ የተሳካ የሚመስለውን አፍንጫዋና ወጣ ወጣ ያሉት ጡቶና ዳሌዋ ዋነኛ የውበቷ ገጽታ አድርጋ ትመለከታለች። ረዴት ባህሪዋን ቢሆን ምንም አይወጣላትም። ብዙውን ጊዜ ብዙ መናገር የማትወድና ቁብ ነች። ሁሉንም በእኩል ዓይን የምትመለከት፣ ለሰው አዛኝና ካገኘችው ጋር እንደ ባህሪው የምትሆን ነች። በተለይም ሰለሞንን ካገኘች በኋላ ይህ ጭምትነቷና ከቀድሞ ይልቅ በርትቶባት ይስተዋላል። አንዳንዴ ብቻ ከሰለሞንና ከልጇ ኤልዳና ጋር ትስቃለች እንጂ አብዛኛውን ጊዜ በዝምታ ተውጣ ትታያለች። የሰሞኑ ዝምታዋ ግን ከወትሮ ትንሽ ለየት ያለ ነበር። የሕይወቷ ለውጥ የጀመረው በ18ኛ ዓመቷ ላይ ነበር። ፍሬ የሰጣት ከ18ኛ ዓመት ልደቷ በኋላ ያለው ቀን ነበር። ሕይወቷ እንደ አዲስ መልኩን መያዝ ያዘላት። የእናቷ የጭስ ሕይወት ያበቃ መሰላት። እሷን ብትሆን ቀሪ ሕይወቷን በደስታና በተድላ ለመኖር ጓጓች። ያሰበችውና የተመኘችው ሁሉ አንድም ሳይጎድል ሆነላት። ይህንን ላደረገላት ፈጣሪ አምላኳን ተንበርክካ ምስጋና አቀረበች። ሁሉ ነገርን እጇ ላይ ስታገኘው ህልም ቢመስላትም ማጣጣም ግን ጀመረች። የዚህ ሁሉ ለውጥ መንስኤ ሰለሞን ነበር። ሰለሞን ተወልዶ ያደገው እነ ረዴት ሰፈር ነው። ያውም የእነ ረዴት ጎረቤት ሆኑ። ረዴትን በ15 ዓመታት የሚበልጣት ታላቋ ነው። በትምህርቱ እሱን ማን ሊያክለው የተባለለት ጎበዝ ተማሪ ለመሆን በቃ። እንደ ኩዮቹ ጨዋታ የማያታልለው ልጅ ነበር ይሉታል ሰለሞንን። አብዛኛውን ጊዜ ትምህርቱን ይሁን ሌላ መጽሐፍ አንጠልጥሎ ይስተዋላል። እሱንና ፊደላትን የሚለይ ነገር ታጣ። ከዕድሜው እጅጉን ቀድሞ የበሰለ ልጅ ሆኖ ተገኘ። እንዲህ በትምህርት ያበደው ሰለሞንን ገና በጋለ ዕድሜው ነበር አንድ የውጭ ሀገር ትምህርት ቤት እሱን በስኮላርሺፕ ወስዶ ለማስተማር ጥያቄ ማቅረብ የጀመረው። በዚህም ወደ አሜሪካ አምርቶ ትምህርቱን እዛው አሜሪካ ውስጥ በመማር አልፎም በተማረው የትምህርት መስክ በአንድ ዩኒቨርሲቲ ውስጥ መምህር ለመሆን የበቃው። ሙሉ ጥረቱንና ጊዜውን በሙሉ ለትምህርት የሰጠው ሰለሞን አንድ ወቅት ላይ ለሕይወቱ ትርጉም ቢፈልግም አሁን እየኖረ ባለው ሕይወቱ ውስጥ ግን ይህንን የሚፈልገውን ትርጉም ማግኘት አልቻለም። ለዚህም ነበር የዩኒቨርሲቲ መምህርነቱንና የተደላደለ ሕይወቱን ትቶ ወደ አዲስ አበባ የተመለሰው። ቤተሰቦቹም ቢሆኑ ወደ ኢትዮጵያ ተመልሶ አግብቶና ልጅ ወልዶ ዓለማቸውን እንዲያሳያቸው የዕለት ተዕለት ጉጉታቸው ነበር።
ለዚህም ነው ሰለሞን አሜሪካ ለቆ አዲስ አበባን የረገጠ ጊዜ በትልቅ ድግስና ፌሽታ የተቀበሉት። በተለይም እናቱ አንድ ሰማይ ያንጋጠጡ፣ ሌላ ጊዜ ደግሞ መሬት እየተንበረከኩ ነበር ፈጣሪያቸውን ሲያመሰግኑ የነበሩት። ጸሎታቸው ሁሉ መስመር የያዘ መሰላቸው። ሰለሞንም ቢሆን እዚሁ አዲስ አበባ ውስጥ አንድ የግል የማማከር አገልግሎት የሚሰጥም ተቋም አቋቁሞ ሀገሩንና ሕዝቡን ጭምር እየረዳ የተረጋጋ ሕይወት ለመምራት ወስኖ ነበር የመጣው። ብዙም ሳይቆይና ሳይለፋ ነበር ሐሳቡ ሁሉ መስመር የያዘው። ለዚህም የአባቱና የወንድሙ እርዳታ ቀላል የሚባል አልነበረም። እሱም ቢሆን ያሰበውና የወጠነውን ነገር ለማሳካት የማይፈነቅለው ድንጋይ የለም። ሰለሞን እንዲህ ነው ያሳቡ ካልሞላለት እንቅልፍ የሚባል ነገር በአይኑ ዞር አትልም። በጊዜ ውስጥ ሰለሞንን በሰፈሩ ቤተኛ ለመሆን ቻለ። በተለይም ቤተሰቦቹን ለማግኘት በሚመላለስበት የነረዴት ሰፈር መቆየት ያዘ። ረዴትን ሲመለከት ልቡ የራደበት መሰለው። የሆነ የማላውቀው ስሜት ነበር የተሰማኝ ይላል ሰለሞን ከረዴት እንዴት ፍቅር እንደያዘው ሲናገር። ልጅነቷና ውበቷን አድንቆ ሳይጨርስ የረዴት እርጋታ ከአቅሙ በላይ ነበር የሆነበት። ከዕድሜዋ ቀድማ የበሰለች ነች ይላል ሰለሞን ስለ ረዴት ባህሪ ሲናገር። በተለይም እርጋቷና ዝምተኝነቷ ያስገርመዋል። የሰው ልጅ ያውም ገና በለጋ የልጅነት ዕድሜ ላይ የምትገኝ ሴት እንዴት በዚህ ደረጃ ልትረጋጋ ትችላለች ሲል ደጋግሞ ያስባል። ሰለሞን ጊዜ በሄደና ረዴትን ደጋግሞ በተመለከተ ቁጥር ለእሱ ያለው ፍቅርና ክብር እየጨመረበት መሄድ ያዘ። ይህ ነገር ፍቅር ሊይዘኝ ይሆን እንዴ ሲል ራሱን ደጋግሞ ጠይቋል። በዛ ውብ ነጭ የፈረንጅ ሴቶች መካከል አንዴም ከራሱ ሳይጣላና ከአንዷም እንኳ ፍቅር ሳይዘው እዚህ ሀገሩ ላይ ሊያውም ተወልዶ ባደገበት ሰፈር ውስጥ ከአንድ ጭርቁስ ካለች ቤት ውስጥ ፍቅር እንዲይዘው እንኳ ለሰው ቀርቶ ለራሱም ጭምር ግራ ገብቶታል። ይህ ፍቅር የሚሉት ነገር ይሉኝታና ዙሪያ ገባውን የሚመለከትበት ማሰቢያ የለውም ማለት ነው ሲል ሰለሞን ያጋጠመውን ነገር እንዳስገረመው ተናግሯል። እሱ ምንም ያህል ትኩረት ቢያደርግም ረዴት ግን ለአፍታም ቢሆን ዞር ብላ እንኳን ተመልክተው አታውቅም ነበር። ይህ ነገር ለራሱ ለሰለሞን ላይ ትልቅ ጥያቄ ፈጥሮበታል። በተለይም ባለው ገንዘብ የተነሳ እሱን የሚሉት የአካባቢው ሰዎች ሲመለከትና ረዴትም እንዲሁ ከዛ አካባቢ መሆኗን ሲያስብ ይበልጡኑ ለሱ ያለው ክብር ጨምሮበታል። እቺ ልጅ የራሷና ለሰዎች ያላት ክብር በእውነቱ ትልቅ ነው ብሎ ደጋግሟ ሞግሷታል። ሰው ሁሉ አንድ አይነት እንዳልሆነ በረዴት አረጋግጧል። ለዚህም ሳይሆን አልቀረም የግሉ የእሱ ብቻ እንድትሆን የተመኛት። አንድ ቀን ግዴታ እሷን መቅረብ እንዳለበት ወስኖ ሊያናግራት መኪናውን አቆመ። እንዲህ ተጠግቶ ሲመለከታት ለመጀመሪያ ጊዜው ነበርና ልቡ ከወትሮ ከፍ ባለ ሁኔታ የደለቀው መስሎ ተሰማው። የሆነ ከዚህ በፊት ተሰምቶት የማያውቀው ፍርሃት ሲወረው ታወቀው። ምን እየሆንኩ ነው ሲል ራሱን ለማረጋጋት ሞከረ። በመካከላቸው ያለው የዕድሜ መራራቅ ለመግባባታቸው እንቅፋት እንዳይሆን ፈርቷል። ቢሆንም ግን ካለመናገር ደጃዝማችነት ይቀራል ብሎ ረዴትን ለማናገር አንደበቶቹ ቃላት ማፍለቅ ጀመሩ። ረዴትን ብትሆን ጥሩ ተገባቢ ሰው ነበረች። ሰላም አላት ሰለሞን ረዴትን የመኪናው መስኮት ወረድ አድርጎ። ሰላም አለችው ረዴት ባጭሩ። ሰለሞንን ብታውቀውም እንዴት እንዳናገራት ግራ ገብቷት ነው መሰለኝ ፊቷን ጨፍገግ አደረገች። እንዴት ነሽ ረዴት? ደህና ነኝ። በቃ ሰው አታናግሪም አይደል? ኧረ አናግራለሁ። ወዴት ነሽ? ልሸኝሽ። አመሰግናለሁ፣ ቅርብ ነኝ። ኧረ ችግር የለውም ግቢ አላት ሰለሞን። ከዚህ በላይ ትንሽ ተጭኗት ነበርና ረዴትም አሰብ አድርጋ ወደ መኪናው ገባች። ማዘር ደህና ናቸው? አለ ሰለሞን ወሬ ለመጀመሪያ ሊመስል። አዎ ደህና ናት። እየተማርሽ ነው መሰለኝ አይደል? እንደዛ ሰማው። አዎ ኮሌጅ ተማሪ ነኝ። ጥሩ። በቃ ሀገሩና ሰፈሩን ላላምድህ ማለት ቀረ ማለት ነው አይደል? ኧረ አልቀረም። ታዲያ መች ላላምድ አልሽኝ? ያው የሚያላምድ አይጠፋም ብዬ ነው። እንደዛ ከሆነ ጥሩ ነው። አሁን ግን አንዴ ተገኝተሻል። ከአሁን በኋላ ይለቀኛል ብለሽ እንዳታስቢ አለ ሰለሞን ሳቅ እያለ። እንዲህ እያሉ እስከ ረዴት መዳረሻ ድረስ አብረው ሄዱ። ሲለያዩም ዳግመኛ ለመገናኘት ተነጋግረው ስልክ ተለዋወጡ። ከዚህ በኋላ ነበር ሰለሞን ረዴትን ለማግኘት ብዙ መሞከር ያዘው። ረዴት ግን ሰለሞን የወደደችው አትመስልም። እሱን ለማግኘት ምንም አይነት ፍላጎት አልነበራትም።
ሰለሞን ደጋግሞ ቢደውልም እሷ ግን ስልኳን አታነሳም ነበር። የሆነ ጉረኛ ነገር ነበር የምትመስለው። ሌላው ደግሞ ልክ እንደ ሌሎቹ ወንዶች ሁሉ ሴትነቷን ተጠቅሞ ሊተዋት ያሰበም ሁሉ መስሏት ነበር። ለዚህም ስትል ምንም አይነት ግንኙነት ከሰለሞን ጋር አልጀመረችም። ኩራቷ ያስገረመው ሰለሞን ነገር ሁሉ ካሰበበት ተቃራኒ ነበር የሆነው። መፍትሄው ግራ ሲገባው ለቤተሰቦቹ ስለ ጉዳዩ ወያይቷል። ይህንንም የሰሙት እናቱ ተደስተዋል። የልጃቸውን ወግ ማዕረግ የሚያዩበት ጊዜ እንደደረሰም ተረድተዋል። ለዚህም ነበር ረዴትን ሳይሆን እናቷን ለማናገር ቤተሰቡ የወሰነው። እናቷ ረዴት ላይ ግፊት እንዲያደርጉ ለማድረግ ነበር ያሰቡት። ለዚህም ትልቁ ሚና የተጫወቱት የሰለሞን እናት ነበሩ። እሳቸው የረዴት እናትን ልጃቸውን ሰለሞን ማግባት እንደሚፈልግና እሳቸውም ይህ ደስታቸው እንደሆነ ገለጹላቸው። የረዴት እናትም በነገሩ ደስተኛ እንደሆኑ አስረዱ። ከዚህ ቀን በኋላ ነበር ረዴት ላይ ሰለሞንን እንድትቀርበው ከእናቷ ከፍተኛ የሆነ ጫና ይደርስባት የነበረው። የእሷንም ሆነ የእሳቸውን ሕይወት የሚለውጥ ጥሩ አጋጣሚ እንደሆነ ነበር እናቷ ለረዴት ደጋግሞ ያስረዱት። ረዴት ግን በአቋሟ የጸናች መሰለች። ይኸውልሽ ረዱዬ፣ ሰለሞን እኮ ጥሩ ሰው ነው። እኔ ከልጅነቱ ነው የማውቀው። ለአንቺ ከሱ የተሻለ ሰው በምንም አታገኝም። በስቲ ንገሪኝ፣ ምን ጎደለው ልትይ ነው? ወይንስ አታገቢም ቆመሽ መቅረት ነው የምትፈልጊው? እማውን ማግባት አልፈልግም። እሱስ መቼ አሁን ላግባሽ አለሽ? እና ምንድን ነው የሚለው? አሁን ቃል እንገባባ፣ ቆየት ብለን ደግሞ እንጋባለን ነው የሚለው። እማ እኔ አሁን የማግባት እቅድ የለኝም። ትምህርቴን ነው መማር የምፈልገው። ማግባት ታዲያ ከመማር ይከለክላል እንዴ? ታይ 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 ከልብሽ ሁኚ አንቺ ልጅ። ይሄ መቼም የትም የማይገኝ እድል ነው፣ ብትጠቀሚበት ጥሩ ነው። ስንቱን የሚመኘው ሰው ቤትሽ ድረስ ያውም በአክብሮን፣ በዛ ላይ አማላጅ ልኩ የመጣን ሰው መግፋት ግፍ አይደለም አሉ እናቷ። እማ ለምን እኔን አትረጂም? እኔ አሁን ማግባት አልፈልግም። ሐሳቤን በሙሉ ትምህርቴና አንቺን መርዳት ላይ ነው ማድረግ የምፈልገው። የኔን ፍላጎት ስሚኝ በእናትሽ። መርዳቱንስ ተይው። ለአንቺም አሳልፈው ለእኔም የሚተርፍ ሰው ሲመጣ አልፈልግም እያልሽ እንዴት ነው የምትረጂ? ከዚህ ጭስ የሚገላግለኝ ሲገኝ አልፈልግም እያልሽ በየት በኩል ነው የምትረጂ? እድሜ ልኬን እዚህ ጭስ ውስጥ እንድኖር አይደል እንዲህ ሐሳብሽ በሙሉ? ደግሞ ልርዳሽ ትይኛለሽ ብለው የረዴትን እናት በምሬት ለረዴት ተናገሩ። ረዴትን ብትሆን በእናቷ ንግግር ግራ ተጋብታለች። ይህንን ጋብቻ የእሷ ብቻ ሳይሆን የእናቷንም ሕይወት ያካተተ እንደሆነ ተረድታለች። ይህ ነገር ትልቁ የረዴት ጭንቀት ነበር። ከሰለሞን ጋር የምትፈጽመው ትዳር የግድ መሆን ያለበት መስሎ ተሰማት። ለራሷ ብቻ ሳይሆን ለእናቷ ስትል ይህንን ማድረግ እንዳለባት ታውቃለች። እናቷ እንዳሉት ከዚህ የተሻለ የእሷንም ሆነ የእናቷን ሕይወት የሚቀይር አጋጣሚ እንደማታገኝ ተረድታለች። ይህን አጋጣሚ አልፎ በኋላ ላይ ቁጭት ውስጥ እንዳትገባም ሰግታለች። ከሁሉም በላይ ደግሞ ደክማ ያሳደጓት እናቷን እንዲያዝኑባት አትፈልግም። ለዚህ ነው የተጨነቀችው። ረዴት በጉዳዩ ላይ ብዙ አሰበች። ይህ ከሰለሞን ጋር የሚፈጸም ጋብቻ ይዞት የሚመጣው በጎና መጥፎ ጎኖች ተቀምጣ በደንብ አሰበች። የራሷን ብቻም ሳይሆን የእናቷንም ጉዳይ እዚሁ ትዳር ውስጥ አስገብታ በደንብ አውጠነጠነች። ጥሩ ጎኑ በዛባት፣ መዘነባት። በተለይም ለእናቷ ስትል ይህንን ነገር መቀበል እንዳለባት አሰበች። የራሷን ደስታ ጭምር ገድላ ላሳደገቻት እናቷ ይህንን ብታደርግ ያንስባታል እንጂ አይበዛባትም ስትል አሰበች። ይህንን ትዳር ለእናቷ ስትል ለመቀበል ወሰነች። ሰለሞንንም ቢሆን ቀርባ መመልከት እንዳለባት ገብቷታል። የሰው ልጅ እንዲሁ በሩቁ መውደድም ሆነ መጥላት አይቻልም ስትል አሰበች። በጊዜ ውስጥ ከሰለሞን ጋር ተላመዱ። ሰለሞን የነረዴት ቤተኛ ለመሆን ጊዜ አልፈጀበትም ነበር። በተለይም የረዴት እናት ሰለሞንን እጅግ በጣም ወደዱት። ረዴትም ብትሆን ሰለሞን ላይ የጠላችው አንድም እንኳን ባህሪ አልነበረም። ለካ የሰው ልጅ ቀርበው ካላዩት በቀር እንዲህ ነው እንዲያ ነው እያሉ መገመት አይቻልም ስትል በውስጡ አሰበች። ስልክ እየተደዋወሉ መገናኘት የዕለት ተዕለት ስራቸው ሆኖ ነበር። በተለይም ሰለሞን ረዴት ለአፍታም ቢሆን ካጠገቡ እንድትለይ አይፈልግም። ሁሌም አጠገቡ ብትሆን ደስ ባለው ነበር። እሱ ሲያወራ በዝምታ ስታዳምጠው ልቧ ሐሴት ያደርጋል። ሰለሞን ለአንድ ጉዳይ ወደ አሜሪካ ከመመለሱ አስቀድሞ ረዴትና ሰለሞን እንዲጋቡ ተደረገ። የረዴት እናት ቀድመው እንደተነጋገሩት ሁሉ እሳቸውም ከጭርቁሱ ቤታቸው ተላቀቁ። እንጀራ እየጋገሩ መሸጥ፣
አቁመው ልጃቸው በምትረዳቸው ገንዘብ በደስታ መኖር ተያያዙት። ረዴትም ብትሆን ሰለሞንን ካገባሽ በኋላ ቁንጅናዋ ከቀድሞ ይልቅ መፍካት ያዘ። ይህንን ስትመለከት በውሳኔዋ ተደሰተች። በተለይም የእናቷ ከእንጀሯ መሸጥ መላቀቅ ይበልጡኑ ደስተኛ አድርጓታል። ለዚህም ሰለሞንን ከልቧ አመስግናለች። ሶል አለችው እናቷ ቤት እንዳሉ ሆነው። የዛን ዕለት የረዴት እናት ለመጠየቅ አብረው ሄደው ነበር። ሰለሞን ደግሞ ረዴትን ለማስደሰት ሳይነግራት ነበር ቤቱን አሳድሶ ረዴትን ይዟት ሄደው። ወይ ይረዱ አላት በኩራት የደስታ እንባዋን እየጠረገላት። በጣም አመሰግናለሁ። የምን ምስጋና መጣሽ ደግሞ? ይህ እኮ የሁለታችንም ኃላፊነት ነው። ቢሆንም አንተ በጣም መልካም ሰው ነህ። እውነት አመሰግናለሁ በድጋሚ። ረዱ እንዲህ እያልሽማ አታርቂኝ። አንቺን የመሰለሽ ቆንጆ ለሰጡኝ እናትማ ከዚህ በላይስ ቢደረግ ምን አለበት? አለ ሰለሞን። ይህንን ጊዜ ሶስቱም ተላክሰው ለቅሶ ወደ ደስታ ተለወጠ። ከዚህ በኋላ እነ ሰለሞን ብዙም አልቆዩም ነበር። ወደ ቤታቸው ተመልሰው ሰለሞን የአሜሪካ ጉዞን ለማድረግ መዘገጃጀት ያዘ። ሰለሞን አሜሪካ ውስጥ ያለውን ጉዳይ በጠቅላላ አጠናቆ በ3 ወር ጊዜ ውስጥ መመለስ ችሏል። እውነቱን ለመናገር ረዴት በእነዚህ 3 ወራት ውስጥ ሰለሞንን ሳታስብ ያሳለፈችበት ቀን አታስታውስም። ሳታስበው ሰለሞን ውስጧ ገብቶ ነበር። እሱ ከሀገር ውጭ በነበረበት ወቅት በቀን ውስጥ ለ2 እና ለ3 ጊዜ ስልክ ተደዋውለው ይነጋገሩ ነበር። ይህም በመካከላቸው የተፈጠረውን መግባባት እንዳይቀንስ ረድቷቸው ቆይቷል። ሰለሞን ወደ ሀገር ውስጥ ሲመለስም ይህ ግንኙነታቸው ይበልጥኑ ጠነከረ እንጂ ሌላ አዲስ ነገር አላጋጠመውም ነበር። በተጋቡ በዓመቱ ረዴት አንድ ልጃቸውን ኤልዳናን አረገዘች። የኤልዳና መረገዝ ታስቦበትና ታቅዶበት ይሆን አልነበረም። ረዴት የኮሌጅ ትምህርቷን እስክታጠናቅቅ ድረስ ልጅ መውለድ የሚለው ሀሳባቸውን ለማዘግየት ተስማምተው ነበር። የረዴት እርግዝና ምንም እንኳን ያልታሰበ ቢሆንም ለቤተሰቡ ተጨማሪ ደስታ ነበር የፈጠረው። በተለይም ሰለሞን የቆየ ልጅ ፍቅሩን የሚወጣበት የገዛ ልጁን ሊያገኝ መሆኑን ሲያውቅ በደስታ ለማንባት ደርሶ ነበር። ሶል አለች ረዴት አንድ ምሽት ራት በልተው ከተነሱ በኋላ። ወዬ ረዱ፣ አንድ ነገር ልነግርህ ነበር። ምንድን ነው? ንገሪኝ። ዛሬ ሐኪም ቤት ሄጄ ነበር። ምን ነው አመመሽ እንዴ? አለ ሰለሞን ደንገጥ ብሎ። አይ እንዲሁ ለቼክአፕ። እና ምን አሉ? እርጉዝ ነኝ። ማለት እንዴት? የምርሽ ነው ረዱ? አዎ የምሬን ነው። የ3 ወሩ ነፍሰ ጡር ነኝ አለች ረዴት ፈገግ ብላ። ቀጥሎም ሰለሞን ከወንበሩ ተነስቶ የረዴትን ግንባር ሳመ። በደስታ የሚይዝ የሚጨብጠውን አጣ። በቅድሚያ ያደረገውም ለእናቱ ደውሎ የምስራቹን መናገር ነበር። የሰለሞን እናትም ልክ እንደ ሰለሞን ሁሉ በደስታ የሚያደርጉትን አጥተው ነበር። የልጅ ልጅ ለመሳም ጓግቶ የነበሩት እናት በሰለሞንና በረዴት ምኞታቸው እውን ሊሆን በመሆኑ ደስተኛ ሆነው ነበር። ለዚህም ረዴትን እስከ መውለጃ ቀን ድረስ የተንከባከቡ አቆይተዋታል። የረዴት እናትም ቢሆኑ እንዲሁ የደስታው ተካፋይ ነበሩ። መላው ቤተሰቡን በተፈጠረው ነገር ሁሉ ደስተኛ ሆኖ ነበር የተገኘው። በሕይወት መስመር ላይ ምንም እንዳሰቡበት አይሄድም። ደስታ ሆኖ ሐዘን ባሰቡበትና በተመኙበት ቦታና ጊዜ አይገኙም። ሁሉም የራሱን ጊዜ ጠብቆ በራሱ ዛቢያ ላይ እየተሽከረከረ ይመጣል። ያኔ ደስታውም ሆነ ሐዘኑ ከተጠበቀው በላይ ይሆናል። የእኛ ሰዎችን ምኞትና ነገሮችን ለማድረግ የምናስበው ታታሪነት ምንም ጥቅም አልባ መሆኑን እንረዳለን። እነ ሰለሞን ላይ የሆነውም ከዚህ የተለየ አልነበረም። ምንም እንኳን ልጅ መውለድ ቢፈልጉም ጊዜው ግን አሁን እንዳልነበር ነበር የሚያስቡት። ምክንያታቸው ደግሞ የረዴት የኮሌጅ ትምህርት ጉዳይ ነበር። አሁን ግን ሁሉም ነገር በራሱ ፈቃድ ሆኗል። የረዴት ትምህርት ለጊዜው ተቋርጦ ልጇን በሰላም ከተገላገለች በኋላ ለመቀጠል ተስማምተዋል። ከሁሉም በላይ ሰለሞንና እናቷን ማስደሰት መቻሏ ለእሷ ሌላ ትልቅ ደስታን ፈጥሮላት ነበር። እሷን ብትሆን እንዲሁ የሰዎች የደስታ ምንጭ ሆናለሁ ብላ አንድም ቀን አስባ አታውቅም ነበር። አሁን ግን እየሆነ ያለው ነገር ከዚህ የተለየ ነው። የእሷም ሆነ የሰለሞን ቤተሰቦች በጠቅላላ አይኖቻቸው ሁሉ ረዴት ላይ ነበር። እንክብካቤውና ክብሩ ደግሞ የተለየ ነበር። ጊዜ ሲሄድ ረዴት ከእርግዝናው ጋር በተያያዘም ቢሆን ብዙ አዳዲስ ባህሪያትን አመጣች። በተለይም በሆነ ባልሆነው መናደድና ማኩረፍ መለያ ምልክቶች ሆነው ታተሙ። ሰለሞንንም ሆነ ሌሎች ሰዎች ይህ ባህሪዋን ምንም እንኳ ባይወዱትም ምናልባት ከእርግዝናው ጋር ይገናኛል በሚል
በመቻልና በዝምታ ማለፍን ይዘዋል። ነገር ግን የረዴት ባህሪ ቀን በቀን እየከፋ እንጂ እየተስተካከለ አልሄደም ነበር። በዚህም ሰለሞን እጅግ ሁኔታው ግራ ቢያጋባውም ነገሩን ግን በዝምታ ማለፍ ተያይዞታል። ረዴት ግን በውስጧ ለማንም አውጥታ ያልተናገረችው ብስጭት ገጽቷ ላይ ይነበብ ነበር። ከወራት በኋላ ረዴት ኤልዳናን በሰላም ተገላገለች። ይህ ደግሞ ለቤተሰቡ ተጨማሪ ደስታ ምንጭ መሆን ቻለ። ኤልዳና ልክ እንደ እናቷ ረዴት ሁሉ ውብና ማራኪ ልጅ ሆና አደገች። ትምህርት ቤት የመግቢያዋ ጊዜ ሲደርስ ነበር እናቷ ረዴትን የሚያቋረጠችው የኮሌጅ ትምህርት የቀጠለችው። በዚህ ጉዳይ ላይ የሰለሞን ጉትጎታና እገዛ እጅግ በጣም ከፍ ያለ ነበር። እቅዱ ደግሞ እሱ በፈታው የግል ድርጅት ውስጥ ጥሩ የሚባለውን ቦታ ለሚስቱ ረዴት በመስጠት እሱንም ጭምር እንድታግዘው የማድረግ ነበር። ረዴት ግን ደስታ ከእሷ እንደራቀ ነበረች። የምትመለከተውና የምትሰማው ሁሉ ለእሷ ባዶነት የሚነግራት ነበር የሚመስላት። ተቃቅፈው በኮሌጁ ውስጥ በየጥጋ ጠጉ የሚቀመጡ ፍቅረኛሞችን ስትመለከት በተለይ የራሷን ሕይወት ቆም ብላ እንድትመለከት ያደርጋታል። ተመሳሳይ ልብሶችን ለብሰው የተለያዩ በዓላትን ሲያከብሩ ወንዱ ለሴቷ፣ ሴቷ ደግሞ ለወንዱ ደስታ ሲሯሯጡ ስትመለከት ራሷን ደጋግማ እንድትጠይቅ አድርጓታል። እኔስ እውነት ሕይወትን እያጣጣምኳት ነው የሚል ሐሳብ ወደ አይምሯ ይመጣል። እኛ ሰዎች ስንባል ራሳችንን ከሌሎች አካባቢያችን ካሉ ሰዎች ጋር የማወዳደር ትልቅ ችግር ይስተዋልብናል። ይህ ደግሞ በሰው ልጅ ታሪክ ውስጥ ትልቁ የደስታ ጠላት ሆኖ ይስተዋላል። ራሳችንን ከሌሎች ጋር ማወዳደርና ማነጻጸር በጀመርንበት ቅጽበት ደስታን ጥሎን መሸሽ ይጀምራል። ምክንያቱም ደግሞ የሚታየን የኛ ጉድለትና የሌለው ስኬት ብቻ ስለሚሆን ነው። ያን ጊዜ የሆነ ቦታ ላይ የሆነ ትልቅ ስህተትን እንደሰራን እንድናስብ ያደርገናል። የሐሳቢያችን ደግሞ ወደ ጭንቀት ይለወጣል። ጭንቀታችን የቀረችንን ትንሽ ደስታ ማሽቀንጥሮ ከውስጣችን ይጥላል። ረዴትም ላይ እየሆነ ያለው ከዚህ የተለየ ጉዳይ አይደለም። ደስታዋን ያሳጣት ሌሎች መመልከት መጀመሯ ነበር። የሌሎችን የፍቅር አሰጣጥ ከራሷ ጋር ማወዳደር በጀመረችበት ቅጽበት ራሷን የተለያዩ ጥያቄዎችን መጠየቅ ያዘች። አንዱ ጥያቄ ሌላ ጥያቄን እየወለደ ደስታዋን አርቆ ጥሎባታል። የሕይወትን ትርጉም በዓይኖቿ ሌሎች ሰዎች ላይ በተመለከተችው ነገር ብቻ ለመተርጎም ደፍራለች። የእሷን ሕይወት ትርጉም አልባና እንዲሁ በይሉኝታና በጥቅም አድርጋ ውስጧ ቀርጻ አስቀምጣለች። በተለይም በፍቅር ሕይወቷ ውስጥ የነበራትን ደስታ በሙሉ በአጭር ጊዜ ውስጥ አጥታለች። ልክ እንደምትመለከታቸው ሰዎች በከተማው ጎዳና ላይ ሽር ማለትን መመኘት ከጀመረች ሰነባብታለች። ፍቅረኛዋ በየሆቴሉና ሬስቶራንቱ በየሰው ፊት እንዲስማት ትመኛለች። ዓለም በሙሉ የእሷ ብቻ እንደሆነች እንዲሰማት እንዲያደርግ ትጓጓለች። ይህ ሁሉ ነገር ደግሞ ከሰለሞን ጋር የሚሆን አይመስላትም። ምክንያቷ ደግሞ ከሰለሞን ጋር ያለው የዕድሜ ልዩነትና ሰለሞን እንዲህ ያለውን የታይታ ነገር የማድረግ ምንም አይነት ፍላጎት ስለሌለው ነበር። በጊዜ ውስጥ ረዴትን የተጠናወታት የደስታ ማጣት ስሜት አንድ እርምጃ ከፍ ማለት ይዞ ነበር። ራሷን ደስታ ከማሳጣትም አልፋ ለሰለሞንም ጭምር ግራ አጋቢ በሆነ ባህሪ መላበስ ችላለች። ቤት ውስጥ መጫወትና መሳቅ ረዴት ጋር የሉም ነበር። ምሽት ሰለሞን ከስራ ሲመጣ ምግባቸውን ተመግበው ወደ መኝታ ማምራት የሁልጊዜ ተግባሯ አድርገዋለች። ሰለሞን በአንጻሩ ኤልዳናን ካጫወተና ካስጠና በኋላ አስተኝቷት ነበር ወደ መኝታው የሚያመራው። ወደ አልጋው ሲደርስ ረዴት ተኝታ አሊያም ደግሞ የተኛች መስላ ስለምትጠብቀው ብዙ ለመነጋገር አመቺ ወቅት አላገኝም። ረዴት ሰለሞን ልጅነቷን የነጠቃት ይመስላታል። ለሰለሞንና ለእናቷ ደስታ ስትል ልጅነቷን ማጣጣም ሳትችል እንደቀረች ታስባለች። የወንድ ጓደኛ ይዛ በየመንገዱና በትምህርት ቤት አብረው ተጉዘው ብዙ አስደሳች ጊዜያትን አልፋ ፈተናዎችን ተጋፍጣ ሕይወቷን ማጣጣም እንደነበረባት ይሰማታል። አሁን ግን ይህ ዳግሞ የሚመጣ ዕድል እንዳልሆነ ገብቷታል። አሁን እሷ በ15 ዓመታት የሚበልጣትን ሰው አግብታና አንድ ልጅ ወልዳ ትገኛለች። ያ አስደሳች የፍቅር ጊዜያት የማግኘት ዕድል ከእሷ ብዙ ርቀት ተጉዟል። የእሷ ዕጣ ሌሎች እኩዮቿ ሲደሰቱ መመልከት ነው እንጂ እሷ መደሰት አትችልም። ይህ ነው የረዴት ሐሳብ። ሜዳ ላይ ብቻዋን የቀረች ይመስላታል። ማንም የሚረዳና ሐሳቧን የሚደግፋት ሰው ከአጠገቧ ያላት አይመስላትም። በዙሪያ ያለው ጨለማ አጠገቧ ካለው ብርሃን በላይ የሚበረታ መስሎ ይታያታል። ገንዘብና ሀብት ምንም ደስታን መግዛት እንደማይችሉ ገብቷታል። ይልቁንስ ጊዜ ከሁሉም በላይ እጅግ በጣም አስፈላጊ ነው ስትል አምናለች። ያገኘችውን ሀብት አንድ እንኳን ደስታን እንዳላመጣላት ታውቃለች።
ይልቁንስ ልጅነቷን፣ ደስታዋን፣ ጊዜዋን ነጠቃት እንጂ ከዕድሜዋ ማግኘት የነበረባትን ሁሉ እንዳጣች ይሰማታል። ደስታ ዳግመኛ ወደ እሷ ላለመመለስ ጥሏት እንደሸሸ ታስባለች። ምናለ ያገኘሁትን ሁሉ አጥቼ ጊዜን ድጋሚ ባገኘሁት ብላ ሳታስብ የምትቀር አትመስልም። እንዲሁ ለይስሙላ ወደ ኮሌጁ ታምራለች እንጂ መምህሩ እንኳ የሚናገረውን ነገር ከቁብ አትቆጥረውም። የእሷ ጭንቀት ሕይወት ነው። የተነጠቀችውን ጊዜ እንዳለ ታስባለች። ፍቅርን በላገ ዕድሜዋ ከእኩያዋ ጋር ማጣጣምን ትሻለች። አለውልሽ እኔ አንቺ ደግሞ የኔ ነሽ የሚላት ወንድ ትፈልጋለች። የሆነ ጎድሎ የሚታያትን ባዶነትን የሚሞላላትን ሰው ካጠገቧ ትፈልጋለች። አሁን ግን ይህ ሁሉ መሆን አይችልም። አሁን ጊዜዋ ሁሉ የሰለሞንና የኤልዳና ብቻ ነው። ሕይወትን እንዲህ በጥቁር ጎኑ የምንመለከተው ከሆነ የምናየው ሁሉ ጨለማ ብቻ ነው። በተቃራኒው ደግሞ የሕይወትን ነጭ ገጽታ ብቻ የምንፈልግ ከሆነ ወደ ሕይወታችን የሚመጣውን ነገር ሁሉ የጠራ ይሆናል። በተደጋጋሚ የምናስበውና ይሆናል የምንለው ነገር መሆኑ አይቀሬ ነው። አስተሳሰቦቻችን የእውነታውንም ዓለም የመቀየር ትልቅ አቅም አላቸው። እይታዎቻችን ደግሞ ሐሳቦቻችን ወደ እውነታ ዓለም የመቀየር አቅም ተላብሰዋል። የምናየውና የምንመለከተውን አቅጣጫ መምረጥ የእኛ ድርሻ ነው። ምክንያቱም ወደ ራሳችን ሕይወት የምንስበው ይህንኑ እይታዎቻችንን ነውና። ረዴት እንዲህ በሕይወቷ ውስጥ ያላትን ስጦታዎች መመልከት አልቻለችም። የተሰጣትን መመልከት ስላልቻለች የጎደላት ብዙ ሆነባት። ጎደሎዋ ሁሉ ከቀን ወደ ቀን እየሰፋ እንጂ እየጠበበ መሄድ አልሆን አላት። ፍቅር፣ ደስታና ሐሴት ለእሷ የማይገባዋት መስሎ ይሰማት ነበር። የሆነ ቦታ ላይ ትልቅ ስህተትን እንደሰራች ታምናለች። ያ ትልቅ ስህተቷ ደግሞ ለእናቷ ደስታ ስትል ሰለሞንን ማግባቷ ይመስላታል። ሁሉም ነገር ያን የቀረ መሰላት። ልጅነቷ፣ ደስታዋና ፍቅር ሁሉ ያኔ ሰለሞንን ያገባች ቀን እነሱ የተቀበሩ መሰላት። አንዳንዴ ራሷን ደጋግማ አንድ ጥያቄ ትጠይቃለች። ከሰለሞን የጎደለው ምን ይሆን ትላለች። አንድም ክፍተት ስታጣበት ራሷን ብትጠይቅም የሆነ ጎደሎ ነገር እንዳለ ግን ይሰማት ነበር። ሰለሞን ከሁሉ ሰው አብልጦ እንደሚወዳት ብታውቅም ዳሩ ግን ውጪ እንደምትመለከተው አይነት ፍቅርን ሊሰጣት እንደማይችል ታምናለች። አንዳንዴ እንዲህ ነው። ምንም የጎደለ ነገር ሳይኖር ጎዶላችን ይበዛል። ይህ ነው ብለን መናገር የማንችለው ህመም ውስጣችን አለ። ህመሙን መግለጽ ስለማንችል አሊያም ደግሞ ስለምንፈልግ መድኃኒት አናገኝለትም። አንድ ቀን እንደለመደችው የኮሌጅ መናፈሻ ውስጥ ብቻዋን ተቀምጣ ሳለ ትላንቷን እያሰበች ነበር። በዚህ ጊዜ ነበር አንድ ሰው አጠገቧ መጥቶ የተቀመጠው። ዞር ብላ ስትመለከት አንድ ጠይም ፂሙ ፊቱን የወረረውና ፀጉሩም ያንጨበረረ ወጣት ነው። አተኩራ ስትመለከተው የክፍላቸው ተማሪ የሆነው ሚኪ እንደሆነ አወቀች። ሚኪ በክፍሉ ውስጥ ተጫዋችና ከሰዎች ጋር በመግባባት ወደር የማይገኝለት ልጅ ነው። ረዴት አንዳንዴ በነፃነቱ ሳትቀናበት የምትቀር አይመስልም። ሰላም አላት ሚኪ እጆቹን ወደ ረዴት ዘርግቶ። ሰላም። ረዴት የሚኪን ጣቶች ነካ አድርጋ እጆቹን ሰበሰበች። እጆቿን ሰበሰበች። ምን ነው ብቻሽን? ምንም እንዲሁ። ሁሌ ብቻሽን ነው ማይሽ። አታወሪም? የሆነ የሚያስጨንቅሽ ነገር ያለ ነው የሚመስለው። አረ በፍጹም ምንም ነገር የለም። አይዞሽ፣ እንደ ጓደኛሽ ልታይኝ ትችያለሽ። የምረዳሽ ነገር ካለ ምንም ሳትፈሪ ንገሪኝ። አመሰግናለሁ። ለጊዜው ምንም አይነት እርዳታ አያስፈልገኝም። ምንድነው ደስታሽን የወሰደው ነገር? አለ ሚኪ በድፍረት የረዴትን አይኖች እያየ። ረዴትን ብትሆን ሚኪ ከውስጧ ሁሉ ያወቀባት ይመስል ደንግጣ ነበር። ማለት አልገባኝም። ደስተኛ እንዳሉሽ ያስታውቅብሻል። ስለዚህ ይህንን ደስታሽን የነጠቀሽ ነገር ምንድን ነው ጥያቄው። ተሳስተሃል። ደስተኛ ነኝ ረዴት። እውነቱን ውስጥሽ ያውቃል። ዛሬ ምንም ባታወሪኝ አይገርመኝም፣ ገና መተዋወቃችን ስለሆነ። ነገ ከነገ ወዲያ ግን ደስታሽን መልሼ አመጣዋለሁ፣ እርግጠኛ ነኝ ብሎ ለመሄድ ተነሳ። ረዴት በሚኪ ንግግርና ተግባር ሳትገረም አትቀርም። በሚኪ ውስጥ ያየችው እርግጠኝነት በጣም ከፍ ያለ በመሆኑ ይህን ያህል ደስታ ማጣቷ መነበብ አስደንግጧታል። የሚኪን ድፍረት፣ እሷን ለመርዳት ያለው ጽኑ ፍላጎት ግን ሳታደንቅ አላለፈችም። ምሽቱን ቤት ከገባች በኋላም ቢሆን ስለ ሚኪ ከማሰብ ራሷን ማስቆም አልቻለችም ነበር። እንዴት እንዲህ ለእሷ ማሰብ እንደቻለ ለራሷም ትልቅ ጥያቄ ፈጥሮባታል።
የሆነ ከጎኗ ሰው እንዳለ እንድታስብ ነበር ያደረጋት። በንግግሮቹ ውስጥ አለኝታነቱንና ለእሷ ያለው ከፍ ያለ ቦታ ያየች መሰላት። ብቻዋን እንዳልሆነች ተሰማት። ምሽቱን እንቅልፍ የሚባል ነገር በአይኖቿ ሳይዞር ነጋ። ለምን እንዲህ ለእኔ አሰበልኝ? ይወደኛል ወይንስ ሌላ ዓላማ ይኖር ይሆን ስትል ታስባለች። ባለትዳር እንደሆንኩኝ ያውቅ ይሆን ብላ ሳታስብም አልቀረችም። የኔስ ቀጣይ እርምጃ እንዴት መሆን አለበት ስትል ሌሊቱን ተጨንቃለች። ረዴት ራሷን ከሚኪ ጋር በተያያዘ ብዙ ጥያቄዎችን ስትጠይቅ አድራለች። ለምን እንደሆነ ባታውቅም የሚኪ ነገር በውስጧ አልወጣ ብሏታል። ለራሷ የሰጠችው ምክንያት ግን እንዲህ በዚህ ደረጃ ሰው ቀርባ አውርታ ስለማታውቅ ነው የሚል ነበር። ሌላኛው የረዴት ጭንቀት ቀጥሎ ከሚኪ ጋር ስለሚኖራት ግንኙነት ነበር። ውስጧና አይምሮዋ ተለያይተው ተነጋገሩ። በቀጣይ ቀን ረዴት ትምህርት ባይኖርም ወደ ኮሌጁ ግን ሄዳ ነበር። እዛው ትላንት ሚኪ ያገኛት ወንበር ላይ ተቀምጣ በዝምታ ተክዛለች። ውስጧ የሆነ ሰውን ይጠብቃል። የሆነ ነገር እንዲፈጠር በጉጉት ይመኛል። አዎ ረዴት ሚኪን እየጠበቀች ነበር። ለምን እንዲህ እያደረገች እንደሆነ ለራሷም እንኳ መልስ ያላት አትመስልም። ብቻ ውስጧ የሚኪን መምጣት በጉጉት ይጠብቃል። ነፍሷ ሚኪ ወጥቶ ልክ እንደ ትላንቱ ሁሉ አለውልሽ እንዲላት ይመኛል። ምን እየሆንኩ ነው ስትል ራሷን ደጋግማ ብትጠይቅም መልስ ግን አልነበራትም። እንዲህ እያሰበችም ቢሆን ሚኪን ከመጠበቅ አልቦዘነችም ነበር። ቀኑ ሲገፋ ሚኪ እንደማይመጣ አወቀች። ልክ እናቱ ጥላው እንደሄደች ሕፃን ነበር ንጭንጭ ያለችው። ሆድ ብሷታል። ቀጠሮ እንዳላቸው ሁሉ ሚኪ ቀጥሯት የቀረ ይመስላት ተናደደች። ይሄ ንዴት እቤት ገብታ እንኳን አለቀቃትም ነበር። በአንድ ቀን እንዲህ መሆኗ ደግሞ ሌላኛው የንዴቷ ምክንያት ነበር። ለምንስ ሚኪን እንዲህ እንደፈለገችው ባታውቅም በዚች ምድር ላይ ብቸኛ የሚረዳት ሰው እሱ እንደሆነ ግን ተረድታለች። የውስጧን ሳትነግረው በማወቁ ሳይሆን አይቀርም። ምኞቶቿንና ፍላጎቶቿን በሙሉ የሚያሟላላት መልአክ አድርጋ የሸሞችው። ረዴት ሌሊቱ አልነጋልሽ ብሏታል። ነግቶ እንደለመደችው ሚኪን ለመጠበቅ መቀመጡን ወደዋለች። አንዳንድ የሚወዱትን ሰው መጠበቅ ራሱን የቻለ ደስታ ምንጭ ይሆናል። በጥበቃው ውስጥ ያለው ሂደት እንኳን ሳይቀር አስደሳች ይሆናል። ከልብ የሚፈልጉትን ሰው ተቀምጦ መጠበቅ የሚሰጠውን ሐሴት ሌላ ሰውን ከማግኘት እንኳን ልናገኘው አንችልም። ችግሩ የምንጠብቀው ሰው ሳይመጣ ሲቀር ነው። ዓለም ትጨልማለች። ፀሐይ ወደ ሰገባዋ ትገባና ጨረቃ በምትኩ ቦታዋን ትይዛለች። ጨለማ ይወርሳል። ውስጣችን ይፈላ የነበረው ተስፋ እፍ እንደተባለ ሻማ እንዳልነበር ይሆናል። ይህን ጊዜ ቅስምም ይሰበራል። ተስፋ ወደ ምንምነት ይቀየራል። የጎመራው ተስፋ የድካማችን መንስኤ ይሆናል። ዛሬም እዛው ቦታ ላይ በአዲስ ተስፋ ተቀምጣለች። ምንም እንኳ አይኖቿ ማዶ ማዶም ቢያዩም ልቧ ግን ከእሷ ጋር አልነበረም። ሁሉም ነገር ሚኪን ናፍቋል። አንድ ቀን ሊያውም ለተወሰኑ ደቂቃዎች ያወራትን ሰው እንዲህ በናፍቆት መጠበቋ ለራሷን ቢሆን ሳያስገርማት አልቀረም። ናፍቆትን ጠላችሁ። ራሷን ዝቅ ያስደረጋትን መሰላት። ለምን እንዲሆናለው እንድትልም አድርጓታል። ህሊናዋ ተግባሯ በሙሉ ልክ እንዳልሆነ ቢነግራትም ልቧ ግን የሆነ ነገር ከሱ ይፈልጋል። ሰለሞን ጋር የሌለ ሚኪ ጋር ግን ያለ አንድ ነገር እንዳለ ይሰማታል። ሚኪ ዛሬ ብዙም አላስጠበቃትም ነበር። እንደተለመደው መጥቶ አጠገቧ ተቀመጠና እጁን ዘረጋላት። ሰላም ረዲ አላት ቀጥሎ። ሰላም ብላ ረዴት ምንም እንዳልተሰማው ሰው ለመሆን መጣር ያዘች። እውነቱን ግን ሚኪን ስታስበው ልቧ መምታት ይዞ ነበር። እንዴት ነሽ የጠፋ ሰው? አንተን እንጂ የጠፋው መች ፈለግሽኝና የጠፋው ያልሽው? ሚኪ ለመቀለድ ሞከረ። ትላንት እኮ እዚህ መጥቼ ነበር። እኔም ፈልገሽ ሳይሆን እንዲሁ ለመቀመጥ ማለቴ አላየውህም ለማለት ነው። አዎ ክላስ እኮ አልነበረም። አንቺ ራሱ እንዴት እንደመጣሽ ገርሞኛል። ለማንበብ ነው የመጣሁት። ጥሩ። አይኖችሽ ቀልተዋል። በሰላም ነው? ማታ እንቅልፍ አልተኛውም ነበር። ለምን አልተኛሽም? እኔ እንጃ እንቅልፍ እምቢ አለኝ። ስለምን እያሰብሽ ነው እምቢ ያለሽ? ምንም። ፍቅረኛ አለሽ? ሚኪ የመጀመሪያውን ጥይቱን ተኮሰ። ረዴት በድንጋጤ ክው አለች። መልሷ ምን መሆን እንዳለበት አላወቀችም። አዎ ብትል ሚኪ የሚርቃት መስሎ ተሰማት። እሱ ደግሞ እንዲሆን አትፈልግም። አይ ብትል ደግሞ ጥፋቱ ሁለት ነው። አንድ ሚኪን ሌላ ነገር ማሳሰብ፣ ሌላው ደግሞ ሰለሞንን መካድ። ምርጭ የሌለው ምርጫ እንደሆነ አሰበች። እንሂድ ወደ ክላስ አለች ረዴት ጥያቄውን ለመሸሽ ሞከረች። እሺ እንሂድ። ኦኬ እሺ እየሄድን ንገሪኝ
ፍቅረኛለሽ? ሚኪ ጥያቄውን ረገጥ አድርጎ ደገመ። አይ ረዴት ሳታስበው ቃላቶች ከአንድ ቦታ አፈትልከው ወጡ። እኔም ይገርምሻል የለኝም አለ ሚኪ ፈገግ ብሎ። አይ አሪፍ ነው። እንዲኖርሽስ ትፈልጊያለሽ? ሌላ ጥያቄ አነሳ ሚኪ። የማይፈልግ ይኖራል ብለህ ነው? ስለዚህ ትፈልጊያለሽ ማለት ነው? አዎ። ከዚህ በፊትስ ነበረሽ? አይ። መልሶቿ ሁሉ የፍርሃትና አጫጭር ነበሩ። ለምን? እንጃ። እሺ ከማን ጋር ነው የምትኖሪው? ከአባቴ ጋር። አባትሽ ኃይለኛ ናቸው እንዴ? አዎ በጣም ኃይለኛ ነው። ለዚህ ነው ብቸኛውን ሹ። እኔን ትወጂኛለሽ? ማለቴ በፍቅር። ገና መች በደንብ ተዋወቅንና። ያስታውቅብሻል እኮ። ምኑ? እንደምትወጂ ነው። አረ በፍጹም ደንገጣለች። የውስጧን ያወቀባት መሰላት። እርግጠኛ ነሽ? አዎ በደንብ። አቷሺ፣ ውሸት በጣም አስቀያሚ ነገር ነው። መውደድ ደግሞ እድለኝነት ነው ብሎ ሚኪ ጉንጯን በስሱ ስሞ ተለያት። ረዴት ሚኪ ስስማት የቆመችበት ደርቃ ቀረች። እስከ ዛሬ ከተሳመቻቸው መሳመች ሁሉ ይህ የተለየ ሆነባት። የከንፈሩ እርጥበትና ልስላሴ አሁንም ድረስ ይሰማታል። ከመሳሳም መሳም ይበልጣል ለካ ስትል በቆመችበት ሆና አሰበች። ምሽቱን የማታውቀው ዓለም ውስጧ ገብታ አሳለፈች። የሚኪ ከንፈሮች ለስላሳ ጉንጯን ሲነካት አሁንም ድረስ ይሰማታል። ረጋ ያለው ንግግሩና ለእሷ ያለውን ክብር ስታስብ አድራለች። ሰለሞንን ከነመፈጠሩ የረሳችው ትመስላለች። ምሽቱን ቶሎ ወደ አልጋዋ ትሄዳለች። የቀን ውሏን እያሰበች ሌሊቱን ሐሴት ታደርጋለች። ከሚኪ በአካል ብትለይም በሐሳብ ግን ከሱ ጋር ውላ ታድራለች። ህሊናዋ ከሚኪ ውጪ ሌላ ነገር ማሰብ አቅቶታል። ይህንን ሐሳቧን ምን ስያሜ እንደምትሰጠው ለራሷን ቢሆን ግራ ገብቷታል። በትዳር ውስጥ ያለ ሰው ከሌላ ሰው ፍቅር ሊይዘው ይችል ይሆን ስትል ደጋግማ ስለ ሚኪ ማሰቧ ፍቅር እንዳይሆን ሰግታለች። ይህ ነገር እውነት ፍቅር ቢሆን ውሳኔዋ ምን ሊሆን እንደሚችል አስበው አታውቅም። ትዳሯና ልጇን ጥላ ወደ ሚኪ እንደማታቀና ልቧ ጠንቅቆ ያውቀዋል። እንዲሁም ሚኪን እያፈቀረች የውሸት ሳቅ እየሳቀች ከሰለሞን ጋር መቀጠል ደግሞ ራስን ማታለል መስሎ ተሰምቷታል። ሁለቱም አማራጮች ለሷ ምንም ልዩነት የላቸውም። በሁለቱም አማራጮች ውስጥ ራሷን እንደምታጣው ገና ካሁኑ አውቃለች። እነዚህ ምርጫዎች ለረዴት ምርጫ አልባ ምርጫዎች ናቸው። ሕይወቷን የሚያዛቡና ያለ ደስታ እንዲሁ የውሸት እንድትኖር የሚያደርጓት ምርጫዎች ናቸው። ለዚህ ነው ረዴት ሚኪን እንዲህ ቀን ከሌት ማሰቡ ያስፈራት። ጊዜ በሄደ ቁጥር በሚኪና በረዴት መካከል ያለው ግንኙነት እጅጉን እየጠበቀ ሄደ። በተለይ ሚኪ ረዴትን ልክ እንደ ፍቅረኛው ነበር የሚመለከታት። ለእሷ ያለው ፍቅርና ክብርም እንዲሁ በቀላሉ የሚገለጽ አልነበረም። ከልቡ ያፈቅራታል። አንዴም እንኳ ክፍተቷን መመልከት አይሻም። ሁሌም ካጠገቧ እንድትለይ አይፈቅድም። እሱ ጋር ስትሄድ አንዴም እንኳን እጆቹ ከአንገቷ ላይ አይወርዱም። ፍቅሩን በቃላት ብቻ ሳይሆን በድርጊትም ጭምር ነበር የሚገልጸው። ሲወዳት ጊዜና ቦታ አይመርጥም። ሲያፈቅራት ምንም ገደብ ሳይኖረው ነው። ሁሌም ቢሆን ልቡ ለረዴት ክፍት ነው። ረዴትም ብትሆን ከሚኪ ጋር ያላት ግንኙነት ትወደዋለች። ሚኪ ለአፍታም ቢሆን ካጠገቧ እንዲለይ አትፈልግም። እሱ ከጎኗ ሲሆን ጭንቀቷ ሁሉ ብን ብሎ ይጠፋል። እሱ ሲያቅፋት ሰለሞንን፣ ኤልዳናንና እናቷን ለአፍታም ቢሆን ትዘነጋለች። ዓለም በሙሉ በእሷ ቁጥጥር ስር እንደሆነች ይሰማታል። ለፍቅሩና ለክብሩ የሚመጥን ነገር ታጣለታለች። ውስጧ እያደረገች ያለችው ነገር ልክ እንዳልሆነ ቢነግራትም እሷ ግን በዝምታ ደስቷን ማጣጣም ላይ ትኩረቷን አድርጋለች። ፍቅር የሚሉት ነገር ግን እንዴት ያለ ጨካኝ ነው ሳትል አትቀርም። ሁሉም ነገር ምስቅልቅሉ ሲወጣባት ቀኗን ከሚኪ ጋር አሳልፋ ማታ ሰለሞንን ስታየው ጸጸት ብዙ ጊዜ አንገቷን አስደፍቷታል። ለሰጣት ፍቅርና ክብር ይህ አይገባውም ስትል ራሷን ደጋግማ ወቅሳለች። በተለይም ሚኪ የረዴትን ከንፈር የሳመለት ረዴት በጸጸት ስታነሳው አድራለች። አብረው እዛው የኮሌጁ መናፈሻ ውስጥ ተቀምጠው ነበር ከሚኪ ጋር። ከየት መጣ ያልተባለ ንፋስ አቧራውን አንስቶ የረዴት አይን ውስጥ ጨመረው። ይህን ጊዜ ረዴት በሁለት እጆቿ አይኖቿን ይዛ ጮኸች። ወይኔ ሚኪዬ አይኔ ውስጥ ገባ፣ ወይኔ ጉዴ
አለች ረዴት። እስቲ አልና ሚኪ ቀረብ ብሎ በትንፋሹ አይኖቿ ላይ እፍ አለላት። ወጣ ውዴ አለ ቀጥሎ። አዎ ግን ሲያም እኔ ነኝ ፍቅር ረምን በወጣ ብላ አይኖቿን ማሻሸቷን ቀጠለች። ቆያውንም አለና ሚኪ ረዴትን አይኖቿን እንድትጨፍን አደረጋት። ቀጥሎም ጠጋ ብሎ ውብ ከንፈሮቿን በእጁ ዳሰሳቸው። የተቀባውን ከንፈሯን ጠጋ ብሎ አያቸው። የሆነ ጣፋጭ እንጆሪ ከፊት ለፊቱ የተቀመጠ ነበር የመሰለው። ጠጋ ብሎ ገመጣቸው። ረዴትን ምላሹን ሰጠችው። ሲቋምጥላቸው የነበሩ ከንፈሮቿን እስኪበቃው ድረስ መጠጠው። የከንፈር ቀለሟ ወደሱ ከንፈር ዘልቆ እስኪገባ ድረስ ሚኪ ረዴትን ሳማት። ሁሉም ነገር ሲያበቃ የረዴት የሚኪ ትከሻ ላይ ተደገፈች። እስከዛሬ የተሳመቻቸውን መሳሞች በሙሉ የውሸት ይመስሉ ስሜት አልባዎች ነበሩ። ጣት ከጣት እንደሚበላለጠው ሁሉ ከንፈርም ከከንፈር መሳሳምም ከመሳሳም ይበላልጣል ስትል አሰበች። የኔ ውድ አለች። ቀጥሎ ሚኪን ወይ ልክ ነን ግን እኔ ምንም ስህተት አይታየኝም። እኔ ግን ፈራው። ምን አስፈራሽ? ምንም ፈራሽ? እኔ እንጃ። አትፍሪ፣ ሁሌም ካጠገብሻለሁ። እሺ? በምንም ሁኔታ ውስጥ አትሆኝ፣ አጠላኝ። አዎ፣ ምንም ቢፈጠር ሁሌም አብሬሽ ነኝ። እሺ ብላ ረዴት የሚኪ አንገት ስር ተወሸቀች። የዚህ ቀን ምሽት ነበር ማታ ሰለሞን ስታየው በጸጸት መቀጣት የጀመረችው። ምሽቱን አልጋዋ ውስጥ ሆና ብዙ አነብታለች። ሰለሞን ደጋግሞ ምክንያቷን ቢጠይቅም ምንም አልሆንኩም እያለች መልስ ትሰጠው ነበር። ነገሩ ግራ ያጋባው ሰለሞን የሚያደርገው ነገር አጥቶ ሲጨነቅ አድሯል። እንባ ሁሉም ነገር የመሻር አቅም የለውም። አንዳንዴ እንባ የሄደን ሰው ሁሉ አይመልስም። እንባ ሁሌም ኃይል አይኖረውም። የረዴት የጸጸት እንባ ለሰለሞን የፈየደው አንዳችን ፋይዳ የለም። ለረዴትም ቢሆን አይኖቿን ከማቅላት ውጪ ይህ የሚባል ያደረገላት ነገር የለም። እንባዋ ከሚኪ ያደረገችውን አንድም ነገር አይሽርምና ጥቅም አልባ ነበር። በእርግጥ አንዳንዴ እንባ የመሸነፍና የሐዘን መግለጫ ቢሆንም እንዲህ ላለው ክስተት ግን ምንም ነው። ይህን ጊዜ እንባ ከሚፈስ የቦይ ውሃ ልዩነት አይኖረውም። ከዓይን ውስጥ መፍለቁ ብቻ ለእንባ ክብርና እውነትነት አያስብለውም። ረዴት ላይ የሚሆነው ይህ ነው። ለሚቀጥለው ቀናት ረዴት ቤት ውስጥ ለማሳለፍ ወስና ነበር። ነገር ግን ገና በሁለተኛው ቀን ሚኪ ይናፍቃት ገባ። ሳቁ፣ ደስታው፣ ለሷ ያለው ፍቅር በሙሉ በዓይኖቿ ድቅን እያሉ ረፍት ነሷት። ለዚህ ነበር ያሰበችው ሐሳብ ሁሉ እርግፍ አድርጋ ትታ ወደ ኮሌጁ ያመራችው። የተለመደው ቦታ ላይ ስትደርስ ሚኪ ብቻውን በትካዜ ተቀምጦ ስትመለከተው የሆነ ትልቅ ስብራት ተሰምቷታል። ሚኪን የከዳችው ያህል ነበር የተሰማት። እሱ ሳይመለከታት ነበር ዘላ አንገቱ ስር የተጠመጠመችበት። እሱም ቢሆን ረዴት መሆኗን ሲያውቅ በደስታ እንባው አይኖቹ ላይ ቀረው ተስተውለዋል። በመካከላቸው ያለው ትኩስ ፍቅርም እንዲሁ ተደስቷል። ምን ሆና እንደጠፋች ሲጠይቃትም ትንሽ ራሷን አሟት እንደነበር ገልጻ ነገሩን በአጭሩ ቋጨችው። ሚኪ ረዴትን በሙሉ ልብ ነበር ያመናት። እኛ ሰዎች ስንባል አንድን ሰው ከልባችን ከወደድነው ሁሌም ቢሆን የሚታየን በጎ ጎኑ ብቻ ይሆናል። ጥፋትና ቅራኔውን የምንመለከትበት አይናችን ጥቅም አልባ የሚሆን ይመስለናል። የሚናግሩንና የሚያሳዩን ነገር በጠቅላላ እውነት ይመስለናል። ፍቅር አይንም ብቻ ሳይሆን ልብንም የሚያሳውር አይነት ይሆናል። ተፈቃሪያችን ሁሌም እውነተኛና ልክ እንደኛው የሚያስብ ይመስለናል። ይህንን አስተሳሰባችንን የሚበርዝ ነገር ሲገኝ ጉዳቱ ከባድ ይሆናል። ቀኑን ሙሉ የሆድ ወዳቸውን ሲጫወቱ አሉ። በተለይም ረዴት የሚኪ ትከሻ ላይ ተንጋላ ዓለም በሙሉ ዘግታት ነበር። ስለ እውነተኛ ሕይወቷ ለአፍታም ማሰብ አትሻም። ዛሬን ሊያውም አሁንን ብቻ መኖርን መርጣለች። በሰለሞን ያጣች የመሰላት የልጅነት ፍቅር አሁን ከሚኪ ጋር ማጣጠሟን ተያይዘዋለች። ለሁሉም ነገር ሰለሞንንና እናቷን ተጠያቂ አድርጋ ራሷን ነፃ አውጥታለች። እነሱ ባሳመሩላት መስመር ተጓዘች እንጂ እሷ ለራሷ ያሳመረችው አንዳችም የህይወት መስመር እንደሌለና ለዚህም ለየትኛውም ነገር ተጠያቂ እንደማትሆን ራሷን አሳምና ጨርሳለች። የሚያሳስባት አንድ ነገር ብቻ ነው። እሱም የሚኪ ወደፊት ህይወት። የምታዝነውም ለሱ ብቻ ነበር። አንዳንዴ
ረዴት ሕይወቷ እየተጓዘበት ያለበትን መንገድ ስትገመግም ፍርሃት ይሰማታል። በተለይም ደግሞ ለሚኪ ታዝንለታለች። የሆነ ነገሩን እየነጠቀችበት ያለች ይመስላታል። በእሷ እየጣለ የመጣውን ትልቅ ተስፋ ነገ የሱ መጥፊያ እንዳይሆን ሰግታለች። ያን የሚኖረውን የአእምሮ ጸጸት ስታስበው እንዲህ እንዳሁኑ በእንባ ብቻ የምትወጣው አልመስልሽ አላት። የሚኪ ሕይወት መስመር መሳት ምክንያት መሆን አትፈልግም። በድብቆሽም ቢሆን ፍቅር ምን እንደሆነ ያሳያት ሰው ነውና የስብራቱ መንስኤ መሆንን አጥብቃ ትፈራለች። ሌላኛው የፍርሃቷ መንስኤ ሰለሞን አሁን ከሚኪ ጋር እያደረገች ያለውን ነገር እንዳያውቅባት ነው። ሰለሞን ምንም እንኳን የተረጋጋና አስተዋሰው ቢሆንም ሲበሳጭ ግን ሳጥናኤልን የሚያስንቅ ባህሪ አለው። ረዴት ስለዚህ የሰለሞንን ባህሪ ስታስብ ልቧ ይረድባታል። እሷን ብቻም ሳይሆን ሚኪን ጭምር ከዚህ ምድር እንደሚያጠፋቸው ቅንጣት ታህል አትጠራጠርም። ከራሷ በላይ ደግሞ ምንም የማያውቀው የሚኪ የሞት ሰበብ መሆን ትፈራለች። ይህንን ጊዜ እጅግ የበዛ ራስ ወዳድ እንደሆነች ይሰማታል። አንድ እረፍት በሆኑበት ቀን ሚኪ ደውሎ ረዴት ከኮሌጁ ቅጥር ግቢ ውጪ ለመጀመሪያ ጊዜ ቀጠራት። ምንም እንኳን ረዴት ሚኪን ብቻውን ከኮሌጁ ውጪ ማግኘት ብትፈልግም ሰለሞን እንዳያት ግን ትልቅ ስጋት ነበራት። ለዚህም ነበረ እንደማይሆን ያሳወቀችው። ሚኪ ረዴት አይሆንም አባቴ አሊያም ደግሞ እሱን የሚያውቁ ሌሎች ሰዎች ይመለከቱናል የሚል ምክንያት ነበር ያቀረበችው። ሚኪ ግን ለዚህ እንዳታስብና እሱ ቤት መሆን እንደሚችሉ አሳመናት። ረዴት ልቧ ባይፈልግም በፍርሃት ውስጥ ሆና ሚኪ በሰጣት አቅጣጫ ታግዛ ቤቱ ደረሰች። የግቢው በር ስር ቆሞ ሲጠብቃት የነበረው ሚኪን ስታገኘው በፍርሃት ይርድ የነበረው ልቧ ተረጋጋላት። ዙሪያ ገባውን አንድ ገልመጥ አድርጋ ሚኪን ተከትላ ወደ ውስጥ ገባች። የሚኪ ቤት ቀለል ያለ የአንድ ወንደላጤ ክፍል ነው። ረዴትም እፎይታ ተሰምቷት ፀጉሯንና ፊቷን በከፊል የሸፈነችበትን ሻርፕ አውለቀች። ይህን ጊዜ ትክክለኛ የቀድሞ ውበቷ ተፈልቅቆ ወጣ። ሚኪ ግንባሯን ስሞ አልጋው ላይ እንድትቀመጥ ጋብዛት። ረዴትም ሚኪ ያዘዛትን አደረገች። እንዲህ እንደ ነገሩ ሰርቶ ያቀረበውን ፍርፍር ቀመሱ። አንተ እንዲህ ባለሙያ ነህ አለች ረዴት ሚኪ የሰራውን ፍርፍር ከቀመሰች በኋላ። ወደሽ ገና መች ሌላውን ቀመሽና ከዚህ በላይ? አዎ የኔ ውድ ጋባ እኔ ብቻ ነው የምሰራው። እሺ አለች ረዴት የጋብቻ ነገር ሲነሳባት ተጨንቃ። ምን ነው የኔ ውድ? ምንም አታገቢኝ? በደስታ እንጂ የኔ ውድ አለች ምንም እንኳ ውስጧ ቅራኔ ቢኖርም። ትወጂኛለሽ? ሚኪ ማወቅ የሚፈልገውን ጠየቀ። እንዳንተ የወደድኩት ሰው በሕይወቴ ውስጥ ኖሮ አያውቅም። የማደርጋቸውን እያንዳንዱ ነገር ሳስብ ምን ያህል እንደምወድ እረዳለሁ። ከልቤ ነው በጣም ወድጄሃለሁ። ታድያለሁ እኮ የኔ ፍቅር፣ በአንቺ በመወደዴ ኩራት ይሰማኛል ብሎ ሚኪ በድጋሚ የረዴትን ግንባር ሳመ። ቀጥሎም የተመገቡበትን አነሳስቶ የረዴትን እጅ በስስት አጠበ። እንዲህ ለምን እንደሚወዳት ለራሱ እንኳን አያውቅም። ከሷ ምንም ሳይጠብቅና ምንም ሳይሰስት ለሷ ፍቅር ይለግሳል። ሚኪ ረዴትን ከመጠን በላይ አፍቅሯል። ረዲ በጣም ወድሻለሁ አላት ሚኪ ትከሻው ላይ ዘንበል ብላ የተኛችውን የረዴትን ዘንፋላ ፀጉር እያሻሸ። እኔም በጣም ወድሃለሁ፣ ጎዶሌን ሁሉ በአንተ ሞልቷል። ግን ዝም አለች። ግን ምን ረዲ? እንጂ እፈራለሁ። ምንድን ነው የሚያስፈራሽ? መለየትም። ለምን ይለያል? እንጃ ግን እፈራለሁ። ረዴት የውስጧን በውስጧ ይዛ ፍርሃቷን ብቻ ነበር ለሚኪ የምትገልጸው። እኔ የማላውቀው ነገር አለ እንዴ? አለ በረዴት አኳኋን ግራ የተጋባው ሚኪ። አረ በፍጹም። ታዲያ ምንድን ነው የሚያስፈራሽ? ምንም በቃ አለ አይደል፣ እንዲሁ ልቤ ይፈራል። መለየትን፣ ይህንን ፍቅር ማጣትን ይፈራል። ረዲ እኔ መቼም ካንቺ አልለያይም። ሁልጊዜም ቢሆን ያንቺ ብቻ ነኝ። በምንም አይነት ሁኔታ ውስጥ ካንቺ አጠገብ ነኝ። ሁሌም ልክ እንዳሁኑ አፈቅርሻለሁ። ሁሌም ልቤ ውስጥ ትልቅ ቦታ ናለሽና መቼም ካንቺ አልርቅም አላት። ቀጥሎ ሚኪ ግራ እጁ ላይ የተኛችውን ረዴት ከንፈሮች በቀስታ ሳማ አደረጋቸው። ረዴት በረጅሙ ተንፍሳ ምላሹን ሰጠች። ለረጅም ጊዜ ሲናፍቁት የነበረው የረዴትን ከንፈሮች ለረጅም ደቂቃዎች ተመስጦ ሳማቸው። ረዴትን ብትሆን ያላትን ዓለም የዘነጋችው ትመስላለች።
በዝግታ ያለችበት ውስጥ ስሜት ማጣጣሟን ተያይዘዋለች። በጸጥታ የሚኪን ከንፈር ጣም ታጣጥማለች። በረጅሙ የተነፈሰች ደስታዋ ጥግ እንደደረሰ ለሚኪ ታንሾካሾካለች። የኔ ውድ በቀስታ ወደ ጆሮ ተጠጋች። ወይ ለምንድነው ግን እንዲወደድኩ? ምን አድርገኝ ነው? እኔም በጣም ወድሻለሁ። ሚኪ በቀስታ ረዴትን መሳሙን ቀጥሏል። የሆነ አዲስ ጣዕምን ያገኘ ይመስል ብቻውን ማጣጣሙን ተያይዞታል። በቀስታ ወደ ተወደዱ ጡቶቿ ወረድ አለ። ይህን ጊዜ ረዴት ቃላትን ከአንደበቷ በቀስታ ወጣች። ሚኪ ወይኔ ውድ እረፍ፣ ይበቃናል። እሽ አላት ሚኪ በአፉ ብቻ። ነገር ግን የሚያደርገውን አንድም ነገር አላቋረጠም ነበር። ረዴትም ብትሆን እንዲሁ በአፏ ተው ለማለት ሞከረች እንጂ ደስታዋ እንዲቋረጥ ግን አልፈለገችም። በቀስታ እጆቹን ውብ ገላዋ ላይ ማሽከርከር ያዘ። ይህን ጊዜ ረዴት አይኖቿን ጨፍና የሚሆነውን ማጣጣም ያዘች። ከሁለቱ ገላ የሚፈልቀው የፍቅር ሙቀት ወላፈን ሌላ ነበር። በተለይም ሚኪ በቀስታ መላ ገላዋን ይስማል። እጆቹን በገላዋ ላይ ያርመሰምሳል። የረዴት የሰውነት ግለትም ሌላ ነበር። በምን ቅጽበት የለበሰችውን ልብስ እንኳን እንዳወለቀው አያውቅም። ረዴትን ያለምንም ልብስ አልጋው ላይ አስተኝቷት በስስት ይመለከታታል። እሱም የለበሰውን አሽቀንጥሮ ጣለው። በገላዋ ተደስቶ ረዴትን ማስደሰት ያዘ። በዛች ቅጽበት ሁሉም ነገር ሆነ። በወንድና በሴት መካከል የሚደረግ አንድም ነገር አልቀራቸውም ነበር። ረዴት ለረጅም ደቂቃዎች የደስታን ሲቃ አሰምታለች። በሚኪ ውስጥ ብዙ አይታ የማታውቀውን ዓለም አሳይቷታል። ከዚህ በፊት እንዲሁ የሚጣፍጥ በፍቅር ጊዜ ማሳለፏን እርግጠኛ አይደለችም። ሁሉም ነገር በአይምሯ በላይ ነበር የሆነባት። በፍቅር ሲሆን ለካ ሁሉም ነገር እጅግ ሲበዛ ጣፋጭ ይሆናል ስትል አሰበች። በሚኪ ሁሉንም ነገር ያየች መሰላት። ሚኪን ላገናኛት አምላኳ ምስጋናዋን አቀረበች። ሁሉም ነገር የደስታዋ ምንጭ ነበር የሆነው። ነገር ግን ሁሉም ነገር እንደነበረው አልቀጠለም። ረዴት ትንሽ ስትረጋጋ የሆነውን ነገር ማሰብ ያዘች። ከአልጋው ላይ ተስፈንጥራ ተነስታ መሬት የወዳደቀው ልብሶቿን መሰብሰብና መለባበስ ያዘች። ከዓይኖቿ ሳትለየው እንባዋ ይፈስ ነበር። እጆቿና እግሯ ይንቀጠቀጣሉ። የተንጨባረረ ፀጉሯን አስተካክላ ቦርሷን አንጠለጠለች። ልክ ስትወጣ እንደነበሩ ሁሉ በሻርፕ ፀጉሯና ከፊል የፊቷን ገጽ ሸፈነች። አሁን ከሩቁ ለሚመለከታት በቀላሉ ማን እንደሆነች አትለይም። በረዴት ድርጊት የደነገጠው ሚኪ ቆሞ ይመለከታል። ምን እንደሆነች ቢጠይቃትም ምንም መልስ ሳትሰጠው ቤቱን ለቃ ወጣች። ምሽቱን ቤቱ ስታለቅስ አሳለፈች። የሆነ ነገር ሁሉ ልክ እንዳልነበር አስባለች። ምንም እንኳ የሆነው ነገር በጊዜው ቢያስደስታትም ካለፈ በኋላ ግን የጸጸቷ መንስኤ ነበር የሆነው። ረዴትም እንባዋ እስኪደርቅ ነበር ያረባችው። የሆነው ነገር ክፉኛ ጸጽቷታል። መመለስ የማትችለው ነገር ሆነባት እንጂ ረዴት ያደረገችውን ነገር መፋቅ ብትችል ኖሮ ምንኛ በተደሰተች ነበር። አንድ የተፈጠረውን ነገር ማስተካከል ባለመቻሏ ልታደርግ የምትችለው ማንባት ብቻ ነውና እያነባች መጸጸቷን ገለጸች። ለሆነው ነገር ሁሉ ሙሉ ለሙሉ ራሷን ብቻ ተጠያቂ አደረገች። በዚህ ውስጥ የሚኪ ድርሻ ምንም ነበር ስትል እሱን ከዚህ ውጥንቅጥ ውስጥ ነፃ አውጥተዋለች። እሱ የእሷን ሙሉ ታሪክ እንኳን የማያውቅ ንጹሕና የዋህ ሰው እንደሆነ መስክራለች። ከልቧ ተወደዋለችና እሱን መኮንን አልፈቀደችም። ረዴት አለ ሰለሞን በፂሙ የተሸፈነ ፊቱን እየደባበሰ። ከአጠገቡ የተኛችው ልጁን በአንድ እጁ እየደባበሳት ነበር። በዚህ ጊዜ በሐሳብ ርቃ ሄዳ የነበረችው ረዴት ከእንቅልፍ እንደመባንሰው ደንገጥ ብላ ነቃች። ቀጥላም አቤት ሶል አለችው። ባልሽ አይደለው እንዴ? አቆላምጠሽ ሶል ብለሽ ጥረኝ እንጂ ብሎ ሶል ብላ እንድትጠራው ያደረጋት እሱ ነው። ምናልባትም የውዴታ ግዴታ ሳይሆንበት አይቀርም። ረዴት ሰለሞንን ከልቧ ትፈራዋለችም ታከብረዋለችም። ረዴት የሰለሞንን እልህና ብስጩ ባህሪ ስለምታውቅ ነገሩን ስለተጠራጠረ አነፍንፎ ሊደርስባት እንደሚችል ሰግታለች። ይህ ስጋቷ ደግሞ ከስጋትነትም አልፎ መፍራት ጀምራለች። በተለይም የሚኪ ጉዳይ ውስጥ ውስጧን እየረበሻት ነበር። በእሷ ምክንያት አንድም ጉዳት እንዲደርስበት አትፈልግም። ከዚህ በተጨማሪም ደግሞ የእሷን ትክክለኛ ሕይወት በዚህ መልኩ እንዲያውቅ አትፈቅድም። ምክንያቷ ደግሞ አንድም በድንጋጤ ጉዳት እንዳይደርስበት ሲሆን፣ ሌላም ደግሞ ለእሷ ያለው ክብርና ፍቅር እንዲሁ በቀላሉ እንዳይበላሽ ነበር። ፍቅር ረዴትን ከሰለሞን ይልቅ ለሚኪ እንድታስብለት አስገድዷታል። ሌሊቱ ሙሉ ስለ ቀጣይ ሕይወቷ ስታስብ አድራለች። ረዴት ቀጣይ ምን ማድረግ እንዳለባት ብዙ ተጨንቃለች።
በተለይም የሚኪን ጉዳይ አሁኑኑ ማስተካከል ካልቻለች ወደፊት ይዞት የሚመጣው መዘዝ ይህ ነው የሚባል እንደማይሆን ግልጽ ሆኖላታል። ለሁሉም ነገር ሰለሞንና እናቷን ተጠያቂዎች አድርጋለች። በእርግጥ ውሳኔዋ ላይ ትልቅ ተጽዕኖ ያሳደሩ ሰዎችን ነበር የኮነነችው። ቢሆንም ግን በገዛ ሕይወቷ ውስጥ ለሚፈጠረው ነገር ኃላፊነቱን ወሰደችም አልወሰደችም የመጀመሪያው ገፈት ቀማሽ ራሷ መሆኗን ዘንግተዋለች። ረዴት የገባችበት ችግር ዋነኛ ተጠያቂ የሆነችው ራሷ ረዴት ናት። በእነዚህ ቀናት ውስጥ ሚኪ ደጋግሞ ወደ ረዴት ቢደውልም ስልኳ ዝግ በመሆኑ ምክንያት ሊያገኛት አልቻለም ነበር። ወደ ኮሌጁም ያልመጣችው ረዴት ለሚኪ የአይኑ ረሃብ ምክንያትና የጭንቀቱ መንስኤ ሆናበታለች። ረዴትም ብትሆን ከዚህ በላይ ሚኪን መቅጣት እንደሌለባት ወስናለች። ነገር ግን ምን ማድረግ እንዳለባት አላወቀችም። ሚኪን ሳታስከፋው ከሱ የምትለይበትን አንድ መንገድ መፈለግ እንዳለባት አሰበች። አንድ ነገር ግን እርግጠኛ ነች፣ አሁን ሆነ ወደፊት በሕይወቷ ውስጥ እንደ ሚኪ የምትወደው ሰው እንደማይኖር። ቤት ውስጥ በተደጋጋሚ ረዴትን የተመለከተው ሰለሞን አንዳች ጥርጣሬን የሚያረጋግጥለት ነገር ያገኘ ስለመሰለው ረዴትን ለማናገር ወስኗል። ያለ አንዳች ምክንያት ትምህርቷን ትታ ያውም ደግሞ በፈተና ወቅት ቤት ውስጥ እንደማትቀመጥ ግልጽ ሆኖለታል። ለዚህ ምክንያቱን ከገዛ ራሷ ለመስማት ነበር የወሰነው። ረዴት ግን መልሷ ሁሉ ምንምና እንዲሁ የሚል ነበር። ረዴት ምን እንደሆንሽ የማወቅ መብትም ግዴታም አለብኝ። ስለዚህ የሆነ ያለውን ነገር ንገሪኝ አላት ሰለሞን አንድ ምሽት ከስራ ሰዓት ቀደም ብሎ ቤት ሲገባ ረዴትን መመልከቱ አስገርሞት። ምንም የተፈጠረ ነገር የለም ረዴት ባጭሩ መለሰች። ታዲያ ምን ሆነሽ ነው ትምህርት ቤት የማትሄጂው? እንዲሁ ረዴት ሰለሞን አንባረቀ። ቀጥሎም ይህ እኮ ቃቃ ጨዋታ አይደለም። እኛም ሕፃናት አይደለንም። እየሆነ ያለውን ነገር በግልጽ ንገሪኝ፣ አብረን መፍትሄ እንፈልግ አለ። ምንም የተፈጠረ ነገር የለም አልኩህ እኮ ብላ ረዴት ተነስታ ወደ መኝታ ክፍሏ ገባች። ምንም እንኳ ክፍሏ ብትገባም እንቅልፍ ግን በዓይኗ ሊመጣ አልቻለም ነበር። ረዴት ሚኪን ከልቧ ትወደዋለች። ከአጠገቧ እንዲለይ ከሕይወቷ እንዲወጣ አትሻም። እሱ ካጠገቧ ሲሆን ከባዱ ነገር ይቀልላታል። ችግሮቿ በሙሉ ሸሽተው ሲሄዱ ይታወቃታል። የሚያሳስባት ጭንቀት ሁሉ ከእሷ ይርቃሉ። ከሰለሞን ቀድማ ሚኪን አግኝታ ቢሆን ኖሮ ብላ ብዙ ጊዜ ተመኝታለች። ረዲ ይላታል ረጅም ፀጉሯን እያሻሸ። ወይ እንዴት እኮ እንደምወድሽ። እኔስ ብትል ሚኪ የኔ ነፍስ እኮ ነሽ። አንቺን የሰጠኝ አምላክ ሁሌ አመሰግነዋለሁ። አቅፌሽ እንኳን እጨነቃለሁ። አንቺን እሰስታለሁ። ስስታም አድርገሽኛል ስታስጠይ ይላታል እንደቀልድ። እኔም አንተን ማጣት ፈራለሁ። ልቤ ሁሌም አንተን ላለማጣት እንደተጨነቀ ነው። ይህን ጊዜ ሚኪ ረዴትን ቀና አድርጎ ውብ ከንፈሮቿ ላይ ከንፈሮቹን ያሳርፋል። ዓለም ሙሉ ትሆናለች። ምንም ሌላ ተጨማሪ ነገር አይፈለግም። እንዲሁ ምድር እንድታልፍ ይመኛል። ባይበላና ባይጠጣ ነገር ግን ሁሌም ረዴት እቅፍ ውስጥ ብትሆን ደስተኛ ነበር። ልክ ከንፈሯን ሲነካ ዓለም ብትቆም በደስታ ነበር። ሁሉም ነገር እዛው ቢቆም ዘላለም ከንፈሯ ላይ እንደተተከለ ቢኖር ምንኛ በታደለ ነበር። ነገር በታሰበበት አይድም። የሰዎች አቅም ውስን ነው። እኛ ሰዎች ስንባል የተሰጠንን አቅም ከእጆቻችን መዳፍን በላይ ጠባብ ነው። ምንም ነገር በእኛ ቁጥጥር ስር ብቻ ልናደርግ አቅም የለንም። ረዴት ሊነጋጋ ሲል ከወሰዳት ቅዠት የቀላቀለ እንቅልፍ ባነነች። ዛሬ ግዴታ ወደ ኮሌጁ መሄድ እንዳለባት ወስናለች። ምክንያቱ ደግሞ ሰለሞን ጥርጣሬው እንዳይከፋ ለማድረግ ይመስላል። ዛሬም ቤት ከዋለች ጉዳዩ ከሁለታቸው ውጭ ወደ ቤተሰቦቻቸው የመድረሱ ነገር አይቀሬ ነው። ረዴት ደግሞ እንዲሆን አትፈልግም። በተለይም እናቷ እንዲህ ደስታ ማጣቷን እንዲያውቁባት አትሻም። ለዚህ ነው ይህንን ጉዳይም በጣም በአጭር ጊዜ ውስጥ ለመጨረስና ወደ ራሷ ለመመለስ የወሰነችው። ምንም እንኳ ወደ ትምህርት ቤት መሄዱን ባትፈልግም ከሰለሞን ለመገላገል ስትል አድርገዋለች። በተለይም ሚኪን ምን እንደምትለውና ለምን እንደጠፋች ሲጠይቃት የምትሰጠው መልስ እንደሌላት ስታውቅ ልቧ ባህር ብሎታል። ፊት ለፊቷ ቆሞ እያፈጠጠች ሲጠይቃት የት እንደምትገባ ለራሷም አላሰበችበትም። የሚሆን ነገር ሁሉ በአይምሮዋ ስላ አላስቀመጠችውምና ውስጧ ተረበሸባት። በሌላ በኩል ደግሞ ለሚኪ ታስባለች። ምን ሆኖ ይሆን? እንዴት ሆኖ ይሆን? ከስቶ ይሆን? ጠቁሮ ይሆን? በሕይወትስ ሳለ ይሆን? ብዙ የሆኖችን የያዘው ጥያቄዋ ለራሷ ዙሯታል። መላሽ ሳይኖር ጠያቂ መሆን ያስጠላል አለች በልቧ። ረዴት ወደ ክፍል ስትገባ አርፍዳ ነበርና የመጨረሻዋ ተማሪ ነበረች።
ክፍል ውስጥ ሁሉ ተማሪ በተቀመጠበት ፊት ለፊት የሚያስተምረው መምህር ላይ አፍጥጠዋል። ረዴት ወደ ወንበሯ እየሄደች ሚኪን በዓይኖቿ ፈለገችው። የለም። የሆነ ድብልቅልቅ ያለ ስሜት ተሰማት። የሆነ ፍርሃት ከየት መጣ ሳትለው ሲወራት ይታወቃታል። ባዶዋን ብቻዋን የቀረች ይመስላታል። ይህ ልጅ ምን ሆኖ ይሆን ብላ ሳታስብ የቀረች አትመስልም። መማር በማይመስል መልኩ ክፍሉ ውስጥ እንደ ግዑዝ ነበር ተቀምጣ ያሳለፈችው። ለምንም ነገር ስሜት አልነበራትም። የምታስበው የምታውጠነጥነውና የምታወርደው ሁሉ ስለ ሚኪ ነበር። ከአይምሯ ላይ የሚመጣው ሁሉ ክፉ ነገር ነበር። ሚኪ የገዛ ቤት ውስጥ ራሱን አንጠልጥሎ ስለ እሷ እያሰበ መኪና ገጭቶት፣ በብጣቂ ወረቀት ላይ ደብዳቤ ጽፎ መርዝ ጠጥቶ፣ ከሰው ተደባድቦ ታስሮ፣ የእጆቹን ደም ስሮች በምላጭ ቆርጦ፣ ብቻ ብዙ መጥፎ ነገሮች ወደ አይምሮዋ እየመጡ ሰላም ነሷት። አላስችል ሲላት ከክፍሉ ወጣች። ሁሌ ከሚኪ ጋር የሚገናኙበት ቦታ ሄደች። እዛ ሚኪ ብቻውን ተክዞ ተቀምጧል። ስታየው ከየት መጣ ያላለችው ሳግና እንባ ተናነቃት። እየሮጠችም ሜዳ ተጠመጠመችበት። ሚኪም ቢሆን ምላሹን ሰጥቷታል። ብዙ እንደተጨነቀ ከፊቱ ገጽ ያስታውቅ ነበር። ብዙ ተጎድቷል። በዚህ አንድ ሳምንት ውስጥ እንዲህ ከሆነ ከነጭራሹ ረዴትን ሲያጣ እንዴት ሊሆን እንደሚችል ማሰብ ቀላል አልነበረም። ለደቂቃዎች ያክል ረዴት የሚኪን አንገት ስር ተወሽቃ ካነባች በኋላ ትንሽ ራሷን አረጋግታ ፊቷን መጠራረግ ያዘች። አሁን ትክክለኛው ሰዓት እንደሆነ አምናለች። ለሚኪ ሁሉንም ነገር የምትነግርበትና ሁለት ልቧን አደብ የምትገዛበት እንደሆነ። የሰው ልጅ ሁለት ልብ ካለው ችግር ነው ስትል አስባለች። እንደዚህም እዚያም እያለ ያስቸገራትን ሁለት ልቧን ወደ አንድ ለማምጣት የወሰነች ትመስላለች። የቀሉ አይኖቿን እያሻሸች መናገር ያዘች። ሚኪዬ፣ ወይዬ ረዲ፣ በሰላም ነው የጠፋሽው? ምን አድርጌሽ ነው የጠፋሽብኝ? አንተ ምንም አላረክም እና ለምን ጠፋሽ? ለምን ስልክሽን ዘጋሽ? ሚኪዬ፣ በቃ ከኔ ራቅ። እኔ ለአንተ የምገባ ሴት አይደለሁም። አንተ በጣም ጥሩ ሰው ነህ። ይህ ለአንተ አይገባህም። ሚኪ አቋረጣት። ረዲ፣ ከአንቺ ውጭ ለእኔ የሚገባ ሰው የለም። በተራዋ እሷ ደግሞ አቋረጠችው። ሚኪ፣ ስለ እኔ ምንም አታውቅም። ምንም ሳታውቅ ከልብ አመንከኝ። ደግሞ በንጹህ ፍቅር ወደድከኝ። በቃ ዓለምን በሙሉ አሳየኝ። አፈቀርከኝ። ሳልል ብቻ ብዙ ነገር አደረግ። በሕይወቴ አይቼ የማላውቀውን ሁሉ አሳየኝ። ከዚህም በኋላ ዳግመኛ ላላየው የምችለውን አይነት ፍቅር ነው የሰጠኝ። እኔ ግን ራስ ወዳድ ነበርኩ። ራሴን ከማንምና ከምንም አብልጬ የምወድ አይነት ሰው ሆንኩ። አትፍረድብኝ፣ ፈልጌው አይደለም። በቃ ይህንን አይነት ፍቅር ማጣት ስላልፈለግኩ ነው። ሁሉም ነገር በአጭር ጊዜ ነበር የሆነው። አንተን መደበቅ ባልፈልግም የማስብበት ጊዜ እንኳን አላገኘውም ነበር ከአንተ ፍቅር ሲይዘኝ። ይህንን ስትሰማ እንደምትሰበር አውቃለሁ። ነገር ግን ከዚህ በላይ ጊዜ ልሻማባ አልፈልግም። ምንድን ነው እሱ? አለ ሚኪ በረዴት ንግግር ግራ በመጋባት። እኔ ባለትዳርና የአንድ ልጅ እናት ነኝ አለች ረዴት መሬት እያየች። ከዚህ ቀን በኋላ ረዴትና ሚኪ ተገናኝተው አያውቁም። ረዴት ለሚኪ እውነተኛ ሕይወቷን ስትነግረው እንባ ከዓይኖቹ ላይ ተንጠባጥበዋል። እሷ የሌላ ሰው መሆኗን ሲሰማ ልቡ ደምቷል። ዳግመኛ ቅፉ ውስጥ እንደማትገባ ሲያውቅ አናቱን የተመታ ይመስል ራሱን አዙሮታል። ግን የሕይወት አንድ ክፍል ነውና ምንም ማድረግ አልቻለም። ረዴት ተነስታ ግንባሩን ስመው ጀርባዋን ሰጥታው ተጉዛለች። ምንም እንኳ እሷ ባትሰማው ሚኪ ግን አነጋግሯት ነበር። ረድዬ፣ እንዳንቺ አይነት ሴት ዳግመኛ ወደ ሕይወቴ ትመጣለች ብዬ አላምንም። አንቺ ሁሌም ልዩ ነሽ። ባደረግሹና በሆነ ነገር ሁሉ አላዝንም። ይህንን ፍቅር ስለሰጠሽኝ አመሰግናለሁ። ዳግመኛ ወደ ሕይወትሽ አልመጣም። መልካም ሕይወት ብሏት ነበር። ረዴት ሁለት መንታ ልቧን ይዛ ወደ ቤቷ ተመልሳለች። አንድም የሚኪን ፍቅር፣ ሌላም የሰለሞንን ትዳር በልቧ ይዛለች። አሁን ምንም እንኳ ሚኪ ከልቧ ባይወጣም ትንሽ እፎይ ብላለች። ቢያንስ ሰለሞን የምትደባበቅበት ጊዜ አልፏል። ምንም እንኳ ያለፈ ታሪክ ቢጸጽታትም አሁን ላይ ግን ሰለሞን ታማኝ ሚስት ለመሆን ወስናለች። አንዳንዴ በሕይወታችን ጎዳና ላይ የሚያጋጥሙን ጥሩ ነገሮች ሁሉ ጥሩ አይሆንም። ሁሉም ጥሩ ነገሮች ትክክለኛው ሰዓት ላይ ብቻ መገኘት አለባቸው። ከትክክለኛው ሰዓትና ወቅት ውጭ የሚመጣ ማንኛውም ነገር ጥፋት ነው። ይህ እውነት ለፍቅር ይሰራል። ትክክል ባልሆነ ሰዓት የሚገኝ ፍቅር አይደለም። ትክክለኛ ሰዓቱንና ወቅቱን ካልጠበቀ ከፍቅር ጥላቻ ሳይሻል አይቀርም ስትል ረዴት አስባለች። አሁን ውስጧ ተረጋግቷል። ረዴት በሕጋዊ ያገባችው ሰለሞን ባሏን ደፍራ በፍቅር ስም ከሚኪ ጋር ብዙ ነገር ፈጽማለች። አሁን ግን እሱ ወደ አይምሯ እየመጣ እንዲጸጽታት የምትፈቅድለት አትመስልም። ባሏን ደፍራ ከሚኪ ጋር ብዙ ነገር አድርጋለች።
ወደፊቷስ ምን ይሆን ይሆን? ሶል አለች በፈገግታ የሰለሞን ከስራ ወደ ቤት መምጣት ባየች ጊዜ። ተፈጸመ።